زاريك صوص لجوتشي إنات جار ألقا كليه أردت تمت مولتونيال كأسرة عندك زي بلاش مقلنا نموكر رياله عبري لما نور سلامات أو لما اللي هيتم يلجوتشي اتقافانتا أسقطونيال يميلن بالي تاريك زي سودو يكينيال من تفترو يهون اسك أسرة عند سادرس مولو تاريكون أسما چوهالو يتم ساتيدو كنيا جار قويو نجروتشي انكوان بدنا متاجو እንግዲ ዛሬ ስቱዲዮ ሰለሞንን ጋብዣለሁ ሰለሞን እንግዲ ባለ ታሪካችን ነው እንግዲ ምን ተፈጥሮ ይሆን የሚለውን ነገር ነው እየሰማን ምን ሄደው በታሪኩ ላይ በተዳሩ ላይ እንግዲ ብዙ ጊዜ እዚ ባለ ታሪኮችን ስናቀርብ ዛሬ ሰለሞንን እንጋብዘው ሁለት ነው አላማችን አንደኛው እዚ የቀረቡትን ባለ ታሪኮች መርዳት ነው ማገዝ ነው መደገፍ ነው ሁለተኛው አላማችን ደግሞ ብዙዎችን ማስተማር ነው እንግዲህ በመላው ኢትዮጵያ በፋና ኤፍኤም 98.1 እዚህ አዲስ አበባ በሚገኘው ስቱዲዮ እና በየክልሉ ባሉ ማሰራጫዎች በመላው ኢትዮጵያ አየር ላይ እንቆያለን እንደዚሁም በwww.fanadc.com በመላው ዓለም እንደመጣለንና የዚህ ፕሮግራም አድማጮች በሙሉ ከዚህ ታሪክ የሚማሩት ነገር አለ ብለን ነው ይሄን ፕሮግራም ስናዘጋጀው እንዲሁም እዚህ ባለ ታሪክ አድርገን ያቀረብነውን ባለ ታሪካችንን ሰለሞንን መደገፍ ነውና ብዙ ጊዜ ሬዲዮ ላይ የምናቀርባቸው ባለ ታሪኮች የምንጠቀመው የሬዲዮ ማለን ስምን ቀይራለን ስምን ቀይረው ለባለ ታሪኮቻችን ደህንነት ነው ጉዳያችን ከታሪኩ ጋር ነው ከጉዳዩ ጋር ነው ጉዳዩን ነው ምን ቀርፈው ጉዳዩን ነው ምን አስተካክለው እንጂ ከባለ ታሪኮቻችን ጋር በግል ያለ ምንም ነገር ስለሌለ ጉዳዩን سنቀርፍ ቤተሰቡን እናደናለን ቤተሰቡን እንታደጋለን ብዙ የፈረሱ ቤቶችን በዚህ አይነት መልኩ በሽምግልና በማስታረቅ እርቅ ማድ ገብቶባቸው ተሳትፎ ብዙ ባለ ታሪኮች እንግዲህ ኑሯቸው ተስተካክሏል ተዳራቸው ተመልሷል ዛሬም የምንሰራው ስራ ይሄንን ነው ስለዚህ ሰለሞን እንኳን ወደ ስቱዲዮአችን መጣ በሬዲዮ ስምህ ማለት ነው ከሰለሞን በተጨማሪ አሌክስ ይገኛል እዚህ ቢሮ እዚህ ስቱዲዮ ማለት ነው አሌክስን የጋበዝኩት ያው ከሰለሞን ጋር ረጅም ጊዜ ጓደኝነት አላቸው የረጅም ጊዜ ጓደኝነት ብቻ ሳይሆን እንግዲህ በዚህ ትዳር ውስጥ በሽምግል እናም በማስታረቅም እሱም በቀጥታ አሌክስም በቀጥታ ተሳትፎበት አለማየው ከበደ በቀጥታ ተሳትፎበት እንዲሁም ሌሎችም ሰዎች ያስተባበረ ትዳሩን እንዳይፈርስ ቤተሰቡን እንዳይበተን ብዙ ጥረት ስላደረገ አሌክስ ጋብዣሃለሁ እንኳን በደህና እዚህ ስቱዲዮ መጣ እንኳን ደህና ቆየህ እንግዲህ አድማጮቻችን ዛሬ በቀጥታ ወደ ታሪኩን ገባለን የሶስት ልጆች ከሶስት ልጆች እናት ጋር አልጋ ከለየው አራት አመት ሞልቶኛል ከ11 ጊዜ በላይ ሽምግልናን ሞክሬያለሁ አብሬ ለመኖር ሰላም አጣው ለመለያየትም የልጆች የጣፋንታ ስግቶኛል የሚለን አባት እዚህ ስቱዲዮ ይገኛል ምን ተፈጥሯል እስከ 11 ሰዓት ድረስ ሙሉ ታሪኩን እንሰማለን እንግዲህ እንደ ርዕስ እንደ መግቢያ አድርጌ ያነሳሁት ነገር ትክክል ነው ሶሪ ትክክል ሰለሞን ወጣት ነህ ያው ብዙም ስለማን ራራቅ ወጣት ስለሆን ካንተ አንቺ እየተባባልን ሴት ከገባ በስልክ አንቺ ይያልኩኝ አወራለሁ ባለቤትህን በስልክ መስመር እናስገባታለን አንተንም እንደዚሁ አንተ ይያልኩ ጉዳዩን ያው የቤት ሰብጫውታ እየተጫወትን አብረን እንቆያለን እንደው ችግሮቹ መቼ ተፈጠሩ እንዴት ተፈጠሩ ምንድነው ምክንያታቸው ለዚህ ሁሉ ችግር ለቤታችሁ ለትዳራችሁ መላላት ምንድነው ምክንያቱ የሚለው ነገር ወደ ኋላ መለስ ብለን ያየን እንመጣለን ምክንያቶችን በደንብ በዝርዝርና እናወራባቸዋለን መፍቴ ይሆናሉ ቤተሰቡ እንዳይበተን ትዳሩ እንዳይበተን ልጆች እንዳይበተኑ መፍቴ ይሆናል ተብሎ የተሰሩ ስራዎችስ ምንድናቸው የሚሉት ነገሮችን እንደዚሁ እንጠቅሳለን ከዛ በፊት ግን እኛ ቢሮ በጓደኛ አማካኝነት ነው የመጣው እዚህ ስቱዲዮ አለ አሌክስ ከሱ ጋር ነው የመጣችሁትና ብዙ ጊዜ መጣችኋል እንደው አሌክስ ከአራት ጊዜ ከአምስት ጊዜ በላይ ነው ስቱዲዮ የመጣችሁት በዚህ ጉዳይ ማለት ነውና ይሄን ጉዳይ ለመስራት ይሄን ቤተሰብ ለማስተካከል እርቅ ማዕድ ያው በተደጋጋሚ አንተም ቤት መጥቷል እንግዲህ ይሄን ነገር ለማስተካከል ከባለቤትህም ጋር ብዙ ወሬዎችን ብዙ ንግግሮችን ብዙ ድርድሮችንም አድርገናል እኔም በግል ያድርጋለሁ ሌሎችም የእርቅ ማዕድ የሥራ ባልደረቦቻችን እንደዚሁ ቤታችሁ መጥተው ጉዳዩን ችግሩን ለመፍታት ጥረት አድርገዋልና አሁን ላይ ግን ስቱዲዮ አቅርበ ነው ይሄን ጉዳይ አድማጮች በደንብ እንዲሰሙት ብዙ ሰዎች በየቤታቸው ሆነው ብዙ ትዳሮች ከዚህ ታሪክ ከዚህ ጉዳይ ብዙ የሚማሩት ነገር አለ ብለን ስላሰብን ነው ዛሬን ግዳር ገን እዚህ ስቱዲዮ የጋበዝን እንዶ ከባለቤት ጋር እንዴት ነበር እስኪ መሰረቱን እናንሳው ከመጀመሪያው ጀምሮ እንይ የብዙ ትዳሮች ጥንካሬ መሰረቱ ነው የብዙ ትዳሮች መፍረስና መላላት መሰረቱ ላይ ይወሰናልና የናንተ መሰረታችሁ ምን ነበር እንዴት ነው ተገናኛችሁት እንዴት ነው ተጋባችሁት
ታስታውሰዋል ከዛሬ 11 አመት በፊት በሚገባ አስታውሰዋለሁ የተገናኘ ነው ከዛ በፊት ያው በቤተሰብ አማካኝነት ወደ እነሱ ይር ነበር እነሱ ቤት ማለት ነው ምን ማለት ነው በቤተሰብ አማካኝነት እነሱ ቤት ይር ነበር ማለት የሷ ያጎቷ ሚስት ለኔ ቤተሰብ ናት ያጎቷ ሚስት ማለት ነው እሷ ደግሞ እንደናትም አጎቷም እንዳባትም ነው ያሳደጋት እኔ በዛ ማካኝነት ቤተሰብ ስለሆንኩ ሄዳለሁ እዛ ሲር በዛ አጋጣሚ በመሃል አረብ ሀገር ትሄዳለች እሷ ጓደኝነት ጀምራችሁ ነው ጀመርንም ምንም ጓደኝነት የለም ምንም ተጣብቁ ነበር ተፈላለጉ ነበር አንፈላለግም ነበር እና አረብ ሀገር መሄድ ዋሳላቅ እና ከአረብ ሀገር ሁለት አመት ሰርታ መምጣቷ ያጎቷ ልጅ ነግረኛል እምሰራበት ድረስ መጥቶ ማለት ነው እሺ ና ጠይቃት መታለች እኮ ይለኛል ያው እንደ ቤተሰብነት ሌላ ነገር አስቤ ሳይሆን እንደመጣች ሱቅ መታለች ናና ጠይቃት አለኝ ሄድኩ አናገርኳት ከሱ ጋር ሻይ ቡና ለነ ለዛን ቀኑ ማለት ነው ሻይ ቡና አለን ከዛ መቀራረም መጣ ያው ሁለት አመት ሰርታን የመጣችው መቀራረም መጣ በመሃሉ ደግሞ አሁን የሰራውበት ብር ለቤተሰባው ይዋለው ስለዚህ ያው ተቀራረም ተጠያየቀን ለጓደኝነት ማለት ነው ፍቅር ጀመራችሁ ፍቅር ጀመረ አንድ ሁለት ወር ነው ቆየ ነው በፍቅር ማለት ይችላል ምንም ነገር ውስጥ አንገባ ሁለት ወር ቆየን ከሁለት ወር በኋላ ሜድ አለብኝ አለች ሜድ የለብሽም አልኳት ሜድ አለብኝ ሳልሄድማ ወዲስ ነው የምትሄዱት ማለት ወደ አረብ ሀገር ሜድ አለብኝ አለች እንግዲህ ካቅሜ በላይ ነው አንድ ጓደኛዬ እሷ ከሄደች በታምር አልፈልግም እኔ ምክንያቱም አልጠብቅም ትዳር አሁን ማግባት ፈልጋለሁ እኔ ስለዚህ ሷን አረብ ሀገር ሰርታ አስቀምጥመጣ አልጠብቅም እኔ ምንም ሳይኖርሽ በባዶነትሽ ፈልግሻለሁ ነው ያልኳት አይ አሻፈረኝ አለች ሜድ አለብኝ እሺ ሜድ ካለብሽ ልኬርሽ ቀን ሌላ ሰው ነው እኔ ጓደኛም ይዘው አልኳት ያዝም አትያዝም አይመለከተኝም በቃ የሆነ ፓወር መጠቀም ነገር አላት ሷ ያዝም አትያዝም አይመለከተኝም አለች ከዛ አንድ ጓደኛ ይምን አለ አብርሃም ይባላል በዚህ አጋጣሚ እግዚያ ከእግዚአብሔር ጋር የሚጣላ ይደቃሉ የሚል መልእክት ያው ንግግር በንግግር አመጣልኝ እሺ አልኩ ሄደች በስልክ እዚህ ጋር ላቋርጥ ነው ሶል እሷ እንዳልከኝ ባለቤት ማለት ነው ከአረብ ሀገር ደርሳ ስትመጣ ምንም አይነት ግንኙነት አንነበራችሁ ማለት አትተዋወቁም ነበር በፍቅር ማለት ነው አንተዋወቀ መጣችና ተቀራረብን ነው ይልከኛለሁ ጓደኝነት ስትጀምሩ ፍቅር ስትጀምሩ አብራችሁ ለመኖር ስታስቡ ምን ነገሮችን ተዋውቃችኋል በምን ነገሮች ላይ መሰረታዊ ለትዳር መሰረታዊ ናችሁ ብለን በመናስባቸው ነገሮች ላይ በምን ጉዳይ ላይ ነው ተነጋግራችሁ ተማምናችሁ የተዋደዳችሁት ትዳርን ስታስቡ አብሮ መኖርን ስታስቡ ምን ነገሮች ላይ አውርታችኋል እ መፈቃቀራችሁ በምን ላይ ተመሰረተ ነው በደንብ ታውቃታለህ ወይ እሷን እንዳልከኝ ከአረብ ሀገር መጣች የሁለት ወር ጊዜ ነው በሁለት ወር ጊዜ ነው ጓደኝነት ጀምራችሁ አብራችሁ ለመኖር ስትወስኑ ሁለት ወር ናት እቺ ሁለት ወር አላነሰቻችሁም ወይ ከዛ በፊት ትተዋወቁ ነበር ወይ ትጠናኑ ነበር ወይ ስለሷ ምን ምታቆ ነገር አለ እሷ ስለአንተ ምን ምታቆ ነገር አለ እንዴት ነው ወደ ትዳር በቀጥታ ለመግባትና አብሮ ለመኖር አንተ ወሰንከው እንዴት ነው አልፈጠንም አልቸኮልክም ፈጥኛል የፈጠንኩበት ምክንያት እኔ የራሴ ሐሳብ ነበር በወቅቱ ምክንያቱም ከዛ በፊት አቃታለሁ ግን ሌላ ስሜት የለንም ፍላጎት የለንም ከዛ በፊት በፍቅር አይደለም ታቃ በፍቅር አይደለም ያው በቤተሰብነት ነው ማቃት ግን በመሃል እንደመጣሽ ይሄ ነገር ሐሳብ ውስጥ ገባን ሐሳብ ውስጥ ከገባን በኋላ ያው ሁለት ወር አጠረ በርግጥ በእውነት አጥሯል ስለዚህ ግን እሷ መሄድ አለብኝ ያው ሄደች መሄድ አለብኝ ብላ ሄደች እኮ እሷ መሄድ አለብኝ ስላለች አሁን እዚህ ጋር ለምን መሰለም ማቋረጠ ሰለሞን ችግሮችን ችግር ናቸው ይያልን ማለፍ መቻል አለብን ስህተቶቻችንን ስህተቶች ናቸው ይያልን ማለፍ መቻል አለብን ምክንያቱም ትላንትናና ከትላንት ወዲያ የሰራነው ስህተት ለነገ ትልቅ የቤት ስራ ጥሎብን ነው የሚያልፈው ትልቅ ስራ ነው ጥሎብን የሚያልፈውና ስህተቶች ከሆኑ ይሄን እዚህ ቦታ ላይ ተሳስቻለሁ እዚህ ቦታ ላይ መሆን አልነበረበትም ነበር ወይ ብለን መናገር መቻል አለብን ምክንያቱም የዚህ ይሄን ፕሮግራም ስናዘጋጅ የዚህ ፕሮግራም ዋናው አላማ ብዙዎችን ማስተማር ነው የግድ ብዙዎች አንተ ባለፍክበት መንገድ ላይ ማለፍ መቻል የለባቸው ከኛ ስህተት ብዙ ሰው ለምን አይማርም ወደ ጋብቻ ከመግባታቸው በፊት ሰዎች ምን ማድረግ አለባቸው ከሰለሞን ትዳር ከሰለሞን ተመክሮ ምንድነው መውሰድ ያለባቸው ሚለው ነገር አድማጮቻችን እንዲወስዱም ስለምፈልግ ነውና እሷ ይሄዳለው ተመልሼ አረብ ሀገር ይሄዳለው ስላለች ብቻ የግድ አብረን መኖር አለብን አትሂጂ
የሚለው ነገር በቂ ነው ወይ? በደንብ ተጠናንታችኋል ወይ? በደንብ ተዋውቃችኋል ወይ? በደንብ ተላምዳችኋል ወይ? ወደ ትዳር የሚያበቃ ነገርስ አላችሁ ወይ? የኔ ጥያቄ ይሄ ነው። አልነበረንም። በወቅቱ አልነበረንም፣ በርግጥ በእውነቱ አልነበረንም። ያልነበረን ምክንያት ደግሞ ትልቁ ነገር እሷም ያው ከዛ በፊት የነበረው ነገር ጥሩ ነገር አልነበራትም። የመጀመሪያ አረብ ሀገር የሚሄድ ሚስጥሩ አንድ ጓደኛ ነበራት መጀመሪያ። ከኔ ያው ከኔ ሳንግባባን ሳንተዋወቅን ጓድ ልክ ሊያገባ ሲል ነው እንት ነው የሰርግ ወረቀት ይዞላቸው የመጣው። እንደ ቤተሰብ ቀርቧቸው ማለት ነው የመጀመሪያ ጓደኛው። በዛ ማካኝነት ነው ወደ አረብ ሀገር መሄድ ፈልጋ ሳይሆን በዛ ንዴት አይነት ያለ መርሳት ቤተሰብም ተረባርቦ ወደ አረብ ሀገር እንደ መጀመሪያ ሄደች። እሺ አሁን ግን ከመጣች በኋላ አንድ እንደ ማረፍ እንደሆነላት ነው እኔን ስታገኝ ማለት ነው በጓደኝነት። ስለዚህ አሁን እኔ እንዳትሄድ የፈለኩት አብረን ሰርተን እዚህ እንለወጣለን ምንም ስለማልፈልግ ከሷ ምክንያቱም የራሴ ስራ አለኝ። ጉልበቴን አድክሜ ጉልበቴን አከራይቼ መኖር የምችል ሰው ነኝ። ግን መሄዳት ያልፈለኩበት ምክንያት አብረን እንኖራለን፣ አብረን ሰርተን አብረን እንለወጣለን ነው የኔ ፕሮግራም። ጥሩ አንተ አረብ ሀገር ተመልሰህ እንድትሄድ ያልፈለከው አብረን እንኖራለን፣ አብረን ሰርተን እንለወጣለን ብለህ ነው። ግን ለምሳሌ በጓደኝነት ይያላችሁ በዚህ ሁለት ወር ውስጥ ፍቅር ጀምራችኋል፣ ጓደኝነት ጀምራችኋል፣ አብራችሁ ለመኖር ያሰባችሁ ነው። ስለበፊት ጓደኛዋ ስለበፊት ህይወቷ ነግራሃለች? ይሄን ነገር በዛ ጊዜ ውስጥ አብራታችሁ ተነጋግራችሁ ነበር? አንተስ የነበረህን ህይወት የነበረህን የፍቅር ህይወት የፍቅር ህይወትም ካለ ብዬ ነው። ስላንተ እሷ ማውቅ አለባት የተዳራ ጋሪ የነገ ሚስቴ ማውቅ አለባት የምትለው ነገር በርግጥ በግልጽ ሆነ ለሷ ነግራሃታል? እሷስ ነግራሃለች? ይሄን ነገር ታውቅ ነበር በፊት ጓደኛ እንደነበራት እንደዚህ አይነት ችግሮች ተፈጥረውባት እንደነበረ በህይወቷ ነግራ አምነህበት ነው የገባው? በትክክል ካንዱ ለሶስት ጓደኛ ነበራት ከዛ በፊት ማለት ነው። ያምኝበት አውቄ ተረድቼ ነው የገባሁበት እኔ። ምክንያቱም ነበራት እሱ ወደ ሌላ ዓለም ውስጥ ገብቷል፣ ሌላ ትዳር መስርቷል። በጣም ብዙ እንዳሳለፉ እና አላስፈላጊ ነገር አካሄድ እንደሄዱ መረጃው አለኝ። ከሷም ያለፈ ደግሞ ቤተሰብ ደግሞ እንደ ቤተሰብ ቅርብ ነን እንቀራረባለን። እኔ እሷም ነግራለች በግልጽ እሷ ነግራኛለች። እሺ ጥሩ። እና በዚህ መሃል እውነት ነገር የተጀመረ ስለነበር አብረን መቀጠል ነበር የኔ ፕሮግራም የኔ ሐሳብ። ግን በመሃል የሆነው ነገር እንግዲህ ያው ይሄን ይመስላል። ሄደች። እሺ ያው ፍቃደኛም ሳልሆን ሄደች። ከሄደች በኋላም እኔ ካርድ እየሞላው ደውላለሁ፣ እሷ ብዙ ጊዜ አትደውልም። ይላኪ ያርጊ ያልኩ ነገር የለም። ምን ተላከል? ምንም። ሁለት አመቱ ጨርሳ መጣች። ልክ ከመጣች ወዲህ ወደ ፕሮግራማችን ነው የገባ ነው፣ ወደ መጋባት ወደ ትዳሩ ፕሮግራም ሐሳብ ነው የገባ ነው። እንደመጣች ማለት ነው ፍቃደኛ ነበረች በትዳር አብራህ ለመኖር ፍቃደኛ ነበረች። እሺ ከዛ ፕሮሰስ ጀመርን። ያው እንደ ቤተክርስቲያን ፍቃድ እንደ ቤተክርስቲያን አካሄድ ፕሮግራሙ ጀመርነው፣ አካሄዱ ጀመርነው። በማል ደግሞ ያው ቤተሰብ ግጭት ተፈጠረ እሷ ጋር ማለት ነው። እሺ እና ግጭቱ ምንድን ነው? በእንደዚህ መውጣት አለብሽ፣ የብዙ ሰው ሰርግ በልቻለሁ፣ እንዲህ መደገስ አለበት አይነት ነገር ከቤተሰብ ይወጣል። ከሷ ቤተሰቦች መደገስ አለበት ተባለ። እኛ ፕሮሰስ ጨርሰናል። የቤተ ክርስቲያን አካሄድ ሙሉ ወንጌል አማኝ ነች፣ እኔ መስርተ ክርስቶስ ነኝ። ደብዳቤ ይዛ መታለች። በሽማግሌ ሊላክ ነው ሲባል አልቀበልም ይላል አጎቷ። ሽማግሌ አልቀበልም ለምን ሲባል የብዙ ሰው ሰርግ በልቻለሁ፣ ስለዚህ እኔ ድል ባለ ሰርግ ነው መዳር የምፈልገው አንቺ እና ይህ ሁሉ ነገር የብዙ ሰው ሰርግ በልቻለሁ፣ ስለዚህ አንቺ በደንብ አድርጌ ደግሼ መዳር አለብኝ ያስቀምጣል እሱ። የእኛ ፕሮግራም ደግሞ እንደዚህ አይደለም፣ በመጠኑ እንደ አቅማችን ነው መጓዝ የፈለግ ነው። የእኔ ፕሮግራም አል ነው በግሌ። በዚህ ዙሪያ ደግሞ እሷም ተማምነናል እኔ እና እሷ፣ ምክንያቱም ለሰርግ ብለን ያልተገባ ነገር ውስጥ መግባት ስላልፈለግን ማለት ነው በወቅቱ እና በዚህ መሃል ግጭት ይነሳል ቤት ውስጥ። በግጭቱ መሃል እሷ ለኔም ሳትጠይቀኝ ሳትደውልልኝም ሻንጧን ይዛ የተከራየውበት ቤት ሄዳለች። ከዛ እኔ አከራይ ነች ደውላ እንግዳ ይፈልጋል በጊዜ ነው ያለች። ለመጋባት ስታስቡ ለመጋባት ስታቀዱ እናንተ ያቀዳችሁበት መንገድ አለ? ጋብቻው ትዳሩ ቀለል ብሎ እንዲጀመር ባላችሁ መጠነኛ ነገር መጠነኛ የሆነች ፕሮግራም በእምነት በቤተ እምነት ውስጥ እንዲያልቅ ወስናችሁ ነው እናንተ ትዳራችን በዚህ መልክ ይሁን ያላችሁት አንተና ባለቤት? ነገር ግን ቤተሰብ አካባቢ አይ መደገስ አለበት ድል ያለ ሰርግ መኖር አለበት በሚል ነገር ይሄ ነገር በነገራችን ላይ ብዙ ቤተሰብ ላይ የሚያጋጥም ነገር ነው። ቤተሰብ መደገስ ሊፈልግ ይችላል
እንዶቹ ባልና ሚስት ደግሞ ነገ የነገ ባልና ሚስቶች የዛሬ እንዶቹ ደግሞ ይሄ አቅም ላይ ኖራቸው ይችላል ለመደገስ አቅም ላይ ኖራቸው ይችላል እንደዚህ አይነት ልዩነቶች በቤተሰብና በአዲስ ተጋቢዎች መካከል ሲፈጠር እንዴት ነው ማስረዳት ያለብን እንዴት ነው ነገሮችን ወደ መግባባት መቀየር ያለብን ሱሌ በደንብ አድማጮቻችን እንድታስቡ ስለምፈልግ ነው ትኩረት ሰጥቼ ማውራው እዚህ ላይና ማግባባት ከቤተሰብ ጋር ይሄ ቤተሰብ አብሮ ነው የሚዘልቀው ነገ ጧት ላይ በተለያየ ሁኔታ ውስጥ በተለያየ የህይወት አጋጣሚዎች ውስጥ እንገናኛለን ከዚህ ቤተሰብ ጋር አብረን በትዳር እስከ ተሳሰረን ድረስና ቤተሰብ መደገስ ይፈልጋል እናንተ ደግሞ አቅሙ የላችሁም የመደገስ አቅሙ ስለሌላችሁ በዚህ መካከል ልዩነት ተፈጥሯል ልዩነቱን ወደ መግባባት ወደ ማግባባት ለመቀየር ያደረጋችሁ ጥረት አለ ያላችሁን አቅም ቤተሰብ የሷ ቤተሰብ ጋር ሄዳችሁ እኛ እንደዚህ አይነት አቅም አለን መደገስ አንችልም ነገጧት ችግር ሊገጥመን ይችላል መበደርም አንፈልግም ተበድረን ደግሰን ለልጆቻችንም ለኑሯችንም ችግር ማስቀመጥ አንፈልግም የሚለውን ሐሳብ ለሷ ቤተሰቦች የማስረዳት ነገር ነበር አስረድታችሁ ነበር እሷል ነበር ምክንያቱም ይሄም እንዳይኖር ያደረገችው እሷ ናች እንዴት ነው ያደረገችው ሁሉም ነገር በሷ ሐሳብ ብቻ እንዲፈጸም ወይም በሷ ከሄድ ብቻ እንዲከድ ነው የምትፈልገው እሷ ያለችው እንጂ ሰው የሚላት እናሰማ ምክንያቱም አሁን ትልቁ ነገር እዛ ጋር ውይይት የቤተሰብ ውይይት አላቸው ደስ የሚል ነገር አላቸው ደስ የሚል ፋሚሊ ያካሄዳላቸው ግን ያ ፋሚሊ ያካሄዳቸው እንዳይራመድ አደረገችው እሷ ምክንያቱም እዚህ ጋር ተወያይተው እስከ ጸብ የደረስኩበት ነገር አለ እዛ እንዲያጎቶ ያክስቷል ልጅ አለ እዛ እና እሱ እንዲህ ያለ ስብሰባ አላቸው በየጊዜው እነሱ የቤተሰብ ስብሰባ ማለት ነው እንደዚህ እንደዚህ እኮ አለ ተብሎ እያንዳንዱ እዛ የተደረገው ስብሰባ የተናገሩት ሁሉ መራጃ ይመጣልኛል እኔ እከሌ እኮ ያለ እከሌ እኮ ያለ ማንም ይነግረ ያው ያጎታል ልጅ ነው ይነግረ ጥሩ እሺ ይነግረኛል ከዛ አንድ በጣም ተናድጄ አግባት በለው ብዬ ለጓደኛው ላኩበት አግባት እኔ ትቼላለሁ አግባት ይሄን አልደረጃ ማለት ነው እስከ ጸብ ከዛ እንደገና በድጋሚው ስብሰባ ላይ ዳገም መርካቶ ላይ እኔ ስም ቢነሳ እጣለዋለሁ ብሎ ያው እያንዳንዱ ነገር እኔ ጋር ይመጣል ከኔም ይወሰዳል እንዴ እነና ይሄ ችግር ባለበት ሁኔታ ነው እንግዲህ በዳሩ የተመሰረተው ምክንያት በሰርጉ ምክንያት ሰርግ ደገስ አይደገስ በሚለው ካንተ ጋርም እንደዚህ ቤተሰብ መካከል ችግሮች ተፈጠሩ ይሄ ችግር እንዳለ ባለቤት መጣችና አንተ የተከራየህበት ቤት ገባች አዎ ተስማማ በእነዚህ አይነት መልኩ ተዳር መጀመር አለበት ያው ቤተሰብ አልተስማማም መጣች እሷ መጣችና የተከራየህበት ቤት ልብሷን ይዛ ስትመጣ አከራይ ናቸው ስራ ቦታ ያለ ሄደውሉል እንግዳ መጥቶ ባል ተብሎ ምንድን ነው ያደረከው በቃ መጣች ከመጣች በኋላ ምንም ወደ ኋላ ምንም መለስበት ነገር የለም ቀን ራሱ በመጀመሪያ በእኛ ከሄድ በእኛ ፕሮግራም በእኛ እቅድ ቀን ጥለን ነበር መቼ ፕሮግራሙ እንደምናከሄድ ሽማግሌዎች ምን ማድረግ እንደነበረብን መጀመሪያ ከሄድ ሄደን ነበር ስለዚህ ይሄ ደግሞ በዛ ማካኝነት ስለፈረሰ ወይም በዚያ ማካኝነት በዛ ባለመግባባት ስለተከሰተ እሷ መጣች ስለዚህ የቤተ ክርስቲያኑን ተቋረጠ የሷን ቤተሰብ ያዙት ፕሮግራም ተቋረጠ ሁሉም ባጭር ቀረ ማለት ነው እኛም ወደ ድሯችን ገባን ይሄን ይመስላል ጥሩ እንግዲህ ትዳሩ በዚህ መሰረት ነው ተመሰረተውና ብዙ ትዳሮች እንደዚህ በቤተሰብ በትዳር በዚህ በሰርግ በተለይ ቤተሰብ ጣልቃ ይገባልና እንደ ባህላችን እንደ ኢትዮጵያዊነታችን ይሄ ነገር ጥሩ አይደለም ክፉ ነው ብለን አናምንም ሰርግ የሁሉ ሰው ደስታ ነው አንተ በማግባት ወይንም ልጃቸውን በመዳራቸው የሚሰማቸው የራሳቸው የሆነ ደስታ አለና ተበድሮም ተለቅቶም ከዛም ከዚህም ብሎ የመደገስ ባህል አለን የመደሰት ባህል አለን ይሄ በጋራ ምናደርገው ነገራችን ነውና ጥሩ ጎን አለው ያንዱ ደስታ ይውላችንም ደስታ ስለሆነ ነገር ግን በዚህ በሰርግ ምክንያት በተለይ ጥንዶቹ አቅም የለንም ይሄንን መደገስ አንችልም በሚሉበት ጊዜ ቤተሰብ ምንድነው ማድረግ ያለበት ምክንያቱም እንደዚህ አይነት ችግሮች ከትዳር በኋላ በዛ አዲስ ትዳር ላይ በጥንዶቹ መካከል ችግር ሆኖ እንዳይቀጥሉ ከቤተሰብም ጋር አላስፈላጊ መጥፎ ችግሮች ግጭቶች እንዳይፈጠሩ እነሱም በትዳራቸው ላይ ቤተሰብን ለማስደሰት በሚል ምክንያት ብቻ አላስፈላጊ ብድሩስና ችግሩስ እንዳይገቡ የገንዘብ አቅማቸው ማይፈቅድ ከሆነ ጥንዶቹን እንዴት ነው ቤተሰብ መስማት ያለበት
ተጋቢዎችን እንዴት ነው መስማት ያለበት? አዲስ ተጋቢዎች ባላቸው አቅም ትዳሩን መመስረት እንዲችሉ ቤተሰብ እንዴት ነው ሐሳብ ማቅረብ ያለበት? ይሄንን እንግዲህ አድማጮቻችን ለአብዲ ሐሳባቸውን ይሰጡናል። ምናልባት በእንደዚህ አይነት ችግር ውስጥ ያለፉ ብዙ ጥንዶችን ብዙ ባለትዳሮችን እናገኛለን የሚል እምነት ስላለኝ ነው። ግን ይሄ ችግር እንዳለ አንተ ቤት ውስጥ አንተ ትዳር ውስጥ እንደዚህ ቤተሰብ አለ መስማማቶች ከሰርግ ጋር በተያያዘ ችግሮች እንዳሉ እሷ ቤት መጣች ሻንጣውን ይዛ መጣች እንግዲህ አከራይ እንግዳ መጥቶ ባል ተባለ ስታይ ፍቅረኛ ጓደኛ ናት ትዳር መመስረት ምትፈልጋት ሴት ናት ጋብቻቹ ተመሰረተ ሰርግ የተባለው በእምነት ተቋምም የተጀመረው ሰርግ ቀረ ከቤተሰብም ጋር የተባለው ሰርግ ቀረ ሰርጉ ቀረና ጋብቻው ቀጠለ እኛ ጋብቻ ለመመስረት ፍቅር ብቻውን መሰረታዊ ነገር አይደለም መዋደድ ብቻውን ጋብቻውን ያዘልቀዋል ያሳድገዋል ያኖረዋል ብለን አናምንም ትዳር የሁለት ሰዎች ብቻ አይደለም ከሁለት ሰዎች ከወንድና ከሴት ግንኙነት ከወንድና ከሴት ፍቅር ውጪ ብዙ ነገር አለው ትዳር ትዳር ልጆች ይመጡበታል ትዳር ቤተሰብ አለው ትዳር ማህበራዊ ህይወት ውስጥ በማህበረሰቡ መካከል ምን ኖረው ህይወት ነውና እነዚህ ነገሮች ሁሉ ከግምት ውስጥ መግባት አለባቸው ብለን እናምናለን እናንተ ግን ይሄ ነገር አልተሳካም እሷ መጣችና ካንተ ጋር መኖር ጀመረች አዎ ከዛ በኋላ ኑሯችሁ እንዴት ቀጠለ እስኪ ባክ ከዛ በኋላ ኑሯችን የቀጠለው ለአንድ ወር ነው በቃ በሰላም የቀጠለው ለአንድ ወር ካንድ ወር በኋላ የመጣው ነገር የሆነ ለየት ያለ ነገር ነው እንዴት ነው የሆነው በመሃሉ ካንድ ወር በኋላ አናገረችኝ የድሮ ፍቅረኛ ወይም የድሮ ጓደኛ ላገኝሽ ናፍቀሽኛል ብሎኛል ትፈቅድልኛል ወይ ነው ብላ የጠየቀች ከዛኔ አወጣው ወረድኩ ጧት ነው ሞጣው ማታ ነው ምገበው አንዳንድ 3 ሰዓት ነው ምገበው አምሽቼ ከህቴ ጋር ወጥቼ ነው ምገበው ጧት ነው ምንወጣው ማታ ነው ምንመለሰው ትፈቅደልኛል ወይ ለምን አስፈልጋልኳት አይ ላግኝሽ ናፍቀሽኛል ብሎኛል ደሞ ማጠርጥር ሲዩ ሁለት ልጆች አባት ነው አለችኝ አረባክሽ አልኩ በወቅቱ ተቃቀለ አንተ የድሮ ፍቅረኛዬ ነው ላግኝሽ ያለኝ የምትለውን ሰው አላቀው አላቀው ባካል አላቀው እሺ በዝናና በነገ አከሌ ነው በሚል እንጂ አላቀው እሺ ከዛ ላገኘው ፍቀደልኝ አለችኝ በከለክላተም ማስቀረት አልችልም እኔ ጧት ወጥቼ ማታ ነው ምጋባ ይፈልገቹ ነገር ይፈልገቹ ቦታ ደርሳ መምጣት ትችላለች አሰብኩት እሺ አልኳት ግን እንዳገረሽብሽ የድሮ ፍቅረኛሽ ነው ጉዞ ያሳለፋችሁ ናችሁ እንዳገረሽብሽ አንድ ቀን እፈቅድልሻለሁ ዳግም ብትገናኚ ግን ከሱ ጋር ከኔ ጋር ጸብ ነው አልኳት በቃ አንድ ቀን ብቻ እሺ ያለሽበት ቦታ እንዳትነግሩ ያድራሻል ለምንድን ነው እንደዚህ አጥብቃ ባለቤት የድሮ ፍቅረኛዋን ለማግኘት የፈለገችው በትዳር ውስጥ ሆና ከዛ በፊት እሷ እንደምትለው አስቀይሚያታለሁ አሳዝኛታለሁ ይቅርታል ጠይቃት አይነት ነገር ነው እሷ ያቀረበችልኝ እሷ አላቅም እግዚአብሔር ይወቅ ይቅርታል ጠይቅሽ ብሎኛል ነው እሷ ያለችው በወቅቱ ማለት ነው ከዛ ቆየት ብሎ አረ ቀንቀን የሚመጣ ሰው አለ እንዲካሴ ታምጥቶ ማለት የዛን ቀን ፈቀድኩላት ሄዳ መጣች የዛን ቀን ፈቀድኩላት ሄድሽ መጣሽ ማላልኩም ለምን አልጠየቅ እኔ እንግዲህ እስራኤል ሩጫ ነው እስራኤል ሩጫ ነው ሩጫ በቃ ጧት ማታ ሩጫ ነው የኛ ስራ ደሙ ትንሽ ከሌላው ስራ ጊዜ የማይሰጥ ስራ ነው እሺ ለዚህም ትኩረት አልሰጠውም ዳግምም ደሞ ከሱ ጋር ተገናኛለች ይምል እምነት አልነበረኝም እሺ ከዛ የሚመጣ አለ ቀንቀን ይሉኛል ሰዎች ማን ነው የሚመጣው ከዛ የት ነው የሚመጣው አቤት አንተ ቤት አቤት እሺ ግን አድራሻ ያያችሁበት ቤት አዎ አድራሻሽ ያለሽበት ቦታ አታሳውቂ ብያታለሁ ከዛ ቀንቀን የሚመጣ አለ እሺ ማን ነው ቀንቀን የሚመጣ ለተነግረኝ አልፈቀደችም እሱ እሺ ከዛ ስንጫቃጫቅ ስንጣላ አከራይ ተመጣለች ምንድነው የሚያጨቃጭቀ ቀን ኮስተር ብዬ ማን ነው ቀንቀን የሚመጣው አልኳት እሱን ከመጠየቅ በፊት አከራያችሁን ያንን ጥያቄ ከመጠየቅ በፊት ቀንቀን እዚህ ቤት የሚመጣ ሰው አለ የሚል ወሬ እንደሰማ ምንድነው ያደረከው ወሬ በብዙ አቅጣጫ ሊመጣ ይችላል ሁሉን የመጣውን ወሬ ሁሉ መቀበል የለብንም ማጣራት መቻል አለብን ወንፊት ሊኖረን ይገባል እና የሰማነውን ወሬ በሙሉ ወደ ትዳር ውስጥ ይዘን መንገባ ከሆነ በትዳራችን ውስጥ ግጭት ነው የሚፈጠረው ቀንቀን የሚመጣ ሰው አለ የሚል ወሬ አንደኛ ኬት ነው የሰማኸው ምን ያህል እውነት ነው ለማጣራት ጥረት አድርጋለሁ ወይ ከባለቤት ጋር ግጭት ከመፍጠራችሁ ከመነጋገራችሁ በፊት አንተ ጥሩ ያው ሰውየው በለመደ ሰዓት ይመጣል የምለው ሰው እሺ የኬት ሰማ በትል እህቴ ጧት ጧት ከኔ ጋር ትሄዳለች ማታ ትመጣለች ብያለሁ አጋጣሚ ስራ አልተገባም ነበር እሷ ዋለች ቤት ያ ሰው መጣ ቡና ይፈላለታል ምሳ ይዘጋጅለታል ሁሉ ነገር ይደረግለታል ካሴት ይከፈታል ያሉ ዘው እሺ ይሄ ሰው
እና እቲ ደሙ እንዳንጣላ ለኔ አትነግረኝ እሷ ደሙ ለሌላ ሰው ተናገራለች ለኔ ፈርታ ማለት ነው ምክንያቱም ጻብ እንዳይፈጠር ፍላ ማለት ከዛ እንዲህ አይነት ነገር እኮ አለ የሚል ከሌላ ሰው ሰማለው ከዛ እቴ አይታለች ሰውየው ግን አልተናገረችም ያልተናገረችበት ምክንያት ጻብ እንዳይፈጠር ከዛ ይሄ ሰው ማን ነው የሚመጣው ሰው ስል ልትነግረኝ አልፈልገች ከዛ ሰንጨቃጨቅ አጋጣሚ አከራይ መጣች በቃ ይሄ ነው ሚስጥሩ እሺ ከዛ አከራይ መጣ ምን እንደሚያ ማን ነው የሚመጣው አልኳት አከራይን ከመጠየቅ በፊት ባለቤት ቀንቀን የሚመጣ ሰው አለ የሚሉን ወሬ ሰምተ ስትጠይቃት የሚመጣ ሰው የለም ነው ስትል የነበረው ክርክራቹም ነበር ከባለቤት ጋር የሚገርመው ነገር መስዋ በቃ ያደረገችው ነገር ሁሉ ግዜ ትክክል ናት እሷ በሷ አስተሳሰብና በሷ አመለካከት መናገር አልፈልገች ማንነቱ አከሌ ነው ማለትች ግን የሚመጣ ሰው እንዳለ ነግራለች የሚመጣ ሰው እንዳለ ከሌላ ሰው ነው እንጂ ሰማውት እሱ አይደለችም እሺ ከዛ ላከራይስ ጠይቃት አዎ የሚመጣ አለ በሱ ነው ጸቡ በርም ከፍተው ነው ስለሆነ በበርም መልሰዋለሁ ትላለች ማናት የነን የምትለው አከራይ እሺ በበር መልሰዋለሁ ያ ጨቃጭቃቹ ያ አጣላቹ በዚህ በዚህ ቋጩት እኔ ሲመጣ ኔ ራሴ መልሰዋለሁ ከዛ ምን ትላለች ይሄ ነገር ማንነቱ ከተታወቀው ዲ ካሴት ቢልክ ፈተለሽ እንዲላርገልሽ ማለት ጀም ያላት ሁሉ እንደገና ለኔ ያው ነገሩ ከቆመው ዲ ማለት ነው መንገር ጀመረች እሱ ነው እንደ ካሴት ቤት የሚከፍትልሽ እንደውም የኔ ንሮ ስለበጠበጠ እኔ በቃ በስጋ ተገለጽኩ የራሱ ቤት ሚስቱን ፈልጊያት ማንነቱ በጠበጣለሁ እስከ ማለት ወሰንኩ ከዛ ወዲ ሰላም የለም በደንብ ያወራን እንመጣለን ሰለሞን ችግሮች ይፈጠራሉ በተደጋጋሚ ቅድምም ከስቱዲዮ ውጪ እንደነገርከኝ አንዱ ችግር አሁን ተፈጠረ በትዳር ውስጥ ከወር በኋላ ከተጋባችሁ አብራችሁ መኖር ከጀመራችሁ ከወር በኋላ ቤት የሚመጣ ሰው እንዳለ ወሬ ሰማ ይሄንን እናንተ ተነጋግራችሁ ቤት እንግዳ እንደሚመጣ ነግራ ምናምን አይደለም ያወቀው ከውጭ ሰው ነው ያወቀውና ይሄ ችግር ሲፈጠር ብዙ ተነጋግራችሁ ብዙ ተጨቃጨቃችሁ በእናንተ ንግግር መካከል አከራያችሁ ድንገት መጡና አው የሚመጣ ሰው አለ እኔ ነኝ በከፍቼ ማስገባው እኔ ነኝ መመለሰው የሚል እማኝ ሰጧችሁ አው ይሄ ነገር ከሰማችሁ በኋላ ችግሩን ይሄን በተመለከተ ይሄን ችግር እንዴት አርጋችሁ ነው የፈታችሁት አው ሰው እየመጣ ነው የሚመጣው ሰው ደግሞ የሷ የቀድሞ ወዳጅ የነበረ ሰው ነው ቤት እየመጣ ያለው ይሄንን ችግር እንዴት አርጋችሁ ነው ፈታችሁት ትዳራችሁ ይቀጥላል አንዳንድ ጊዜ ብዙ ትዳር ላይ ብዙ ቤተሰብ ላይ ችግር ሳንፈታ ነው ለጊዜው ሰላማዊ አየር ለመፍጠር ሲባል ትንሽ ግርግሮች ይደረጋሉ በቃ አንቺም ተው አንተም ተው ይባልና ሰላም ይወረደ ይመስላል ግን ችግሮች እያገረሹ እየተመላለሱ ሲመጡ ነው የሚታየው ላንድና ለመጨረሻ ጊዜ ችግሮች ሲመጡ ባለትዳሮች በውይይት በመነጋገር መፍታት መቻል አለባቸው ብለን እናምናለን ይሄ ሰው የቀድሞ ፍቅረኛዋ ነው ቤት ነው እየመጣ ያለው በተደጋጋሚ ነው እየመጣ ያለው አንተ እየነገርከኝ እንዳለ ከመጣ እሱ መምጣቱን ከደረስክበት ከተነጋገራችሁ በኋላ እንደሚመጣ እሷም ከነገረች በኋላ ከሌላም ሰው ካከራይም ከሰማ በኋላ ምንድነው ያደረከው ነገር ይሄን ችግር እንዴት ፈተህ ነው ትዳሩ የቀጠለው የሚል ጥያቄ አለኝ እኔ ቀሩ ምንም አይነት ነገር ውስጥ ከዛ በኋላ እኔ ነገሮች በመተው ነው ማምነው መቼም ዛሬም ቢሆን ነገም ቢሆን ምክንያቱም ነገሮችን ከረራ አድርጌ መያዝ አልወድም የራስ ያከየር ነው እና አከራይ የገባች በጉዳዩ በዚህ መልሷል ያጨቃጭቃቹ ካሁን በኋላ ላፊነትን ይወስዳሉ አለች ከዛ ወዲህ በዚህ ተቋጨ እሱ ይሶዩ ጉዳይ እኔ ግን እኔ አልስማማም አሁን ከኔ ጋር አንስማማም በዚህ ነገሮችን በመተው አምናለሁ እኔ በግሌ አልስማማም እኔ የግሌ ነው መነግርህና በመነጋገር ብትፈቱት የተሻለ ነው ብዬ ነበር ማስመነጋገር በመተው አምናለሁ ማለት ትሰማለህ ለጊዜው ልትተውት ይችላል ግን አይምሮ እንዳያስብ ስለዚህ ነገር እንዳያስብ ማድረግ ትችላል ወይ መተው ማለት ምን ማለት ነው ችግሮች እየተፈጠሩ ዝም ብሎ ማለፍ ነው ወይ መተው ችግሮች ተፈጥረው እንዳልተፈጠሩ ማሰብ ነው ወይ መተው ለምንድን ነው ቁጭ ብሎ መነጋገር ያልተቻለው ይሄ ነገር ይሄ ሰው ለምንድን ነው የሚመጣው እዚህ ቤት ለዘም ያላንተው ቀና እናንተ ሳትነጋገሩ ሳትተማመኑበት የሆነ ያለ ነገር ነውና ከውጪም ነው የሰማው ይሄንን ቁጭ ብላችሁ ላንዴና ለመጨረሻ ጊዜ ያልፈታችሁት ለምንድን ነው መተው ማለት በመተው አምናለሁ ማለት ምን ማለት ነው በጣም ጥሩ ምን እንዳለ ታቃለ እዚህ ጋር በመተው አምናለሁ ያልኩበት ምክንያት በውይይት አታምንም እሷ ሲጀመርም ማለት ነው በቃ ፈጥሮባት በመነጋገር ይሄ እንዲደረግ በሚል በመወያየት እስከዛሬም ያው 11 አመት ሆኗል የተፈታ ነገርም የለም የተደረገም ነገር የለም ለይቅርታም ቅርብ አይደለችም
سلازي ياللو دل بچكچك بچا نگروچن بمدگاگم بچا بمكتل نيلنو مكنياتوم بويت كميامن سوگار توي ياللا تفتالك بويت متامن سوار لچ مسوار لزي نو اريم نگروچن بمتو يالكوت ترو سول انقتل اسكي ماشي እንዴት ነው የሆነው ከዛ በኋላ ማለት አብራቹ መኖር ችግሩ ሳይፈታ ከተነጋገራችሁበት በኋላ የሚመጣ ሰው አለ ቤት ውስጥ ያም ይቀድሞ ፍቅረኛው መሆኑን አረጋግጥክ ከዛ በኋላ አይ ከጭቅጭቅ መቶ ይሻላል በሚለው ታውክና ኑሯቹ ቀጠለ እሺ ከዛ በኋላ ኑሯችን ቀጠለ ከቀጠልን በኋላ ነገሮቹ በጣም ያከረረ ያመጣው ደግሞ ሌላ ነገር ተከሰተ እዛው እዛው ነገር የተከሰተው ደግሞ ምንድነው እሺ ከህቴ ጋር ያወጣለው ገባለው ብያለው መጀመሪያ ከመነሻዬ እና እዛ ግቢ ደግሞ ብቻው ተከራይቶ የሚኖር ልጅ ነበር እዛ ግቢ ውስጥ የሚኖር ልጅ ነበር ከሱ ጋር ያው አብዛኛው ጊዜ እሷ ቤት ስለምትቱ እሱም አብዛኛው ጊዜ ያሳልፋል እዛው ግቢ ውስጥ ማለት ነው እሺ እና የሱ ጓደኛ ደግሞ የኔት እንደሚፈልጋት አላቅም ነበር የዛ ግቢ ውስጥ ላለው ልጅ ጓደኛ ማለት ነው እና መጨረሻ ያው እሷ ከኔ ጋር ነው የምትወጣው ከኔ ጋር ነው የምትገባው ምን ይላሉ እሷን እናበላሻታለን እሱን እንወጋዋለን ብለው ይደገሰልኛል ለኔ በምን አወክ ይሄ ነገር ይሄ ነገር ያወኩት እንዴት መሰለ ቡና አከራይ ጋር ተፈልቶ እንዲነ ይናገራል ይሄ ልጅ ነው የሚናገረው እሷን እንድትደፈር እናደርጋለን እና እሱ ደግሞ እንወጋዋለን ብሎ ሲናገር ባለቤቴ ቁጭ ብላለች እዛ ከነሱ ጋር በጣም የሚገርመው በጣም የሚገርምና በጣም እስከዛሬ ከውስጥ ላይ ያልጠፋ ያለው እና እንዲህ ሲናገሩ እንዴት ሰማ ያልከኝ ምክንያት ከዛ እንዲህ ከተነጋገሩ በኋላ ረጅም ጊዜ ቆያል እሷ ከኔ ጋር ነው የምትወጣው የምትገባው ምናልባት እሁድ ካረፍነ ነው ሰፈር የምትውለው አሁን ምንም መንገድ አጡ እቴን በማግኘት ዙሪያ ማለት ነው አንድ ቀን እሁድ ቀን ነው ሻይ ቡና እንበል ይለኛል እኔ አላቅም የግቢ ልጅ ነው ተከራይ ነው እኔም ተከራይ ነኝ እዛ ስንኖር ሻይ ቡና እንበል ይለኛል ነገሩ ጋዲ ወጣበት ምክንያት ማለት ነው ከዛ ወደ ሻይ ቡና ይያለን ወደ 3 ሰዓት ሆነ አረ እንይደለዋለሁ ባክ እንቆይ ይለኛል አንድ ግቢ ነው ምን ገባው እንቆይ ይለኛል አረ ባክ መሽቷል እንቆይ ይለኛል ወደ 3 ሰዓት ከመና ምን ተነሳን ሄድን ወደ ቤት ስንሄድ አየር ጤና አካባቢ ነበር ምንኖረው ዛፍ አካባቢ ነው መንገዱ አይመችም ልክ የሆነ ጥፍ የሚባል በመንገር ጋር ስንደርስ ነጠል ብሎ ፈንጠር ብሎ ወደዛ ሮጥ ብሎ ቆመ ምን ነው አንተ አለዋለሁ አይ እዚህ ጋር ሊመቱኝ የሚፈልጉ ልጆች አሉ ሁልጊዜ ይጠብቁኛል እዚህ ጋር ለዛ ነው አለኝ ከዛ ዞር እንዲም ስናይ ማንንም የለም አንተ አብዳል እንዴ ብዬ ከዛ እኔ ለኔ እንደተደገሰልኝ አላወቁ ወደ ቤት ቀጥታን ገባለን አንተን ለመውጋት እንደምትለኝ ከሆነ እህትህንም ለመድፈር ለምንድን ነው የፈለጉት እነዚህ ሰዎች ጸብ ነበራችሁ ጸብ የለንም ይሄን ነገር ባለቤቴ ቁጭ ባለችበት ነው ሲያወሩ የነበረው ነው ማለት ሰምታለች ይያልከኝ ነው አከራይ ባለቤቴ ሰምተዋል ለምንድን ነው የተፈለገው ያኔ አከራይ ምን አለች አንተ ባለጌ ውጣ ከዚህ አለችው ለልጁ ተከራይው ነው አንተ ባለጌ እንደዚህ እንድታስባለ ብላ ያው ይቀራረባል ምንድን ነው ምክንያታቸው ካንተ ጋር ጥላላቸው ሌላቸውም እህቴን ብቻ መንገር ማግኘት መንገር ስላጡ ብቻ ማለት ነው ምክንያቱም ከኔ ጋር ነው የምትወጣው ብያለሁ ከኔ ጋር ነው የምትገባው ምንም ክፍተት አጡ ሊያገኙት አልቻሉ ስለዚህ ያላቸው እድል እኔ ወይም የሆነ ነገር አድርገው እሷን ማግኘት ነው የሚፈልጉት ስለዚህ መንገድ ዳሙ ዝግ ስለሆነባቸው ለኔ ሊወጉኝ ሚስጥሩ ወይም ያሰቡበት ምክንያት የነሱ መንገድ ይሄ ነው እሺ የተረዳውት እንዴት ተረዳ ብትለኝ ከዛ ምን ሆንክ ብዬ ከዛ ወደ ቤት ገባን በእንደዚህ ክርክር ልጆቹ ማል ነበሩም ለካ ሰዎች ቀጥሮ ነበር እሱን ለማስመጣት እሺ ከዛ በኋላ ነው የሚገበኝ ከዛ ቤት ገብቼ እንደዚህ ከሆነ ብዬ ለባለቤቴ ነግራታለሁ አለች ጭራሽ በቃ የሆነ የመደናበር ሲናገር ነበረቻ ዲምና ምን አይነት ነገር ከዛ እንዴ ምን ለማለት ፈልጋ ነው መጣቀው ነገር አለ ብዬ ራሴን ጭንቅላቴን ማሰራ ጀመርኩ ከዛ ከህቴ ጋርም ያው አብረን ነው ምን ሄደው ብያለሁ ስናወራ ለካ እሷ ከመናገር ይልቅ አፍኗለች ጉዳዩ እሷ ታቋለች ደርሳበታለች እንዲህ እኮ ተብሎ ነበር ለኔ ያው ከዛ የቤት መልቀቅ አለብኝ ብየወሰንኩ ያለውበት ቤት ምክንያቱም እህቴ እንድትደፈር አልፈቅድም እኔም እንድወጋ አልፈልግም ብዬ ከአየር ጤና ወደ አዲስ ከተማ እንድንመጣ ቤት ፈለኩ ከዛ ቤት ፈለኩ ቤት አገኘው ቤት ካገኘው ዲ አንድ ጓደኛዬ ጧት እንዲረዳኝ ይሄድኩ አዳሩ መኪና ለሊት እንዲመጣ እቃችን ሰበሰብን
ከዚህ ልጅ ጋር ከመለው ልጅ ጋር እሷ ተቀራረባለች እቴን ከሚፈልጋት ጓደኛ ጋር ማለት ነው እሚገርም ማታ ማታ ስናንኳኳ ራሱ አከራያችን መጣ ነበር መከፍተው እሷ ከሱ ጋር በወንበር ቁጭ ብሎ ቴሌቪዥን ይያዩ አንተ ቤት ውስጥ እኔ ቤት ውስጥ እሺ በር መከፍተን አከራያችን ነች አብዛኛው ጊዜ ማለት ነው መክፈት መጠበቅ የነበረባት እሷ ናት ግን ይሄ ሁሉ አላደረገችም ከዛ እኔ አባስቸኳይ ቤት መፈለግ ጀመርኩ እቴ ደሞ ሊጨቀጨ የቤት ይለቀቅ የቤት ይለቀቅ ትላለች በደፈናው መናገር አልፈለገችም ከተናገረች ማጣላት ይሁንብኛል ብላ ስላሰበች ማለት ነው ከዛ በኋላ ቤት ተገኘ አዲስ ከተማ ከዛ አዲስ ከተማ ቤት ተገኘ እቃ ተሰበሰበን እዛ እሷ ያ ልጅ ጋር ገብታ ብቻው ነው የሚኖረው በየሃለው ላጤ ነው እኛ መምጣታችን ተወቃት ወቀረጅም ሰዓት እት ይተቃጣላለች ልጥራት ትላለች አትጥሪያት ታያት ትጫረስ ያላት ነገር ከሱ ጋር ልጥራት በጣም ተናዳለች እንግዳ መጥቷል ከኔ እናንተ ቤቱን ለቃችሁ ይወጣችሁ ነው እቃ እየጫናችሁ ነው እቃ እየጫነን አይደለም እቃ እየሰበሰበች ነው ለሊት ነው የሚጫነው እሺ ግን ማታው ልጁ ጋር ነች እሷ ማነው ልጁ እዛ ተከራዩ ልጅ ማለት ነው ብቻው የሚኖረው ላጤ ማለት ነው ሌላ ላጤ ማታ ማለት ከምሽቱ ስንት ሰዓት ነው እኛ ወደ 3 ሰዓት ገብተናል በቤት ከ3 ሰዓት በኋላ ቢያንስ እስከ 4 ሰዓት ከመናምን መጣ አልመጣ የኔ መምጣት አላወቀችም ያው በር ተዘግቷል ቁጭ ምንም ያርጉ ምንም እግዚአብሔር ይወቀው ረጅም ሰዓት ቁጭ አለች እቴ ልጥራት ትላለች አትጥሪያት ታያት ባስፈልገ ሰዓት መጣች ምንም አላናገርኩም እኛ ቃ ሰብስበናል እንግዳ ነበር ያው እንዲያግዘኝ የጠራሁት ልጅ ነበር ያገኘነው በላን ተኛን ለሊት ቃጫናን ቤት እንደሚቀየር አማክራታል ነግራታል ለሷ አማክራታል መውጣት ግን አልፈለገችም ከዛ ግቢ እሺ እኛ ደሞ እኔ ደሞ ከደነት የሚበልጥብኝ ነገር ምንም ነገር ስላልነበረ መቀየር ነበረብኝ እሺ እሷ አንወጣም ነው እኔ እንወጣለን ነው በመውጣቱ እሷ ዝግጁ ፍቃደኛም አይደለችም ከዛ ግቢ ከዛ ቃጧት ተጫነ ግቢ ትባላለች መኪና ውስጥ በፍጹም እኔ ቆያለሁ ሂዱ አለች በጣም የሚገርም ነገር ከዛ አከራይ ምን አለች ምን ልታረይ ነው መቀሪ ምን ቀረሽ ደሞ አለቻት የራሱ መልእክት አለው ምን ቀረሽ ሂጂ በቃ ያው መኪናው ጋቢና ግቢ ሂጂ አለቻት ትንሽ ቆያለሁ ስትል ሂጂ በሙግትና በእንትን በግዴታ ምን እንደማለት ይቻላል የገባችው እሺ ከዛ መጣን ወደ አዲስ ከተማ አዲስ ከተማ ከመጣን ወዲ ደሞ ቤት አመቻቸን ቦታ ቦታ አስገባን እና ከዛ በኋላ አዲስ ከተማን ከመጣን ወዲ አሞኛል ብላ ደወለች ቸርች ሄዳ ማለት ነው ያው ደረጃ በደረጃ እየነገርኩ ነው ይሄ ከዛ ይደወ ደንግጬ እሄዳለሁ በጣም ብዙ ሰው ነው እንግዲህ ከቸርች የሚወጣ ያው ሁሉ ሰው አልፎ አገኘዋት ጭራሽ በሁለት ሴቶች ታጅባ ቦርሳ ተይዞላት ምናምን አሞኛል ብላ ደወለች ልጅ ማለት ነው ከዛ ዛ ግቢ ደሞ እንደገና ባለ ትዳር ነበር አየር ጤና ስንኖር ማለት ነው እሱ በሞተር ሳይክል ሲያልፍ ጠራችውና እሱን ለማናገር መኪና ገጭቷት ነበር አቆሞ አናግራው ምናምን እኔ ካየሁዲ ሄድኩ ወደ ቤት ሄድኩ የለችም ቆየች ከዛ ማታ ወደ 2 ሰዓት ገባለሁ እቴ ቁጭ ብላለች እሷ አልጋ ላይ ተኝታለች ቀን ከሷ ጋር የነበረችው አንደኛው ወጥ ሰራለች ከዛ አንቺ ያለሽ ለእቴ ማለት ነው አንቺ ያለሽ እሷ ጎረቤት ልጅ እንዴት ሰራለች እላታለሁ አልተፈቀደልኝ ማለት እቴ ጥሩ ሂጂ አልኳት ያቺኛው የጎረቤት ልጅ ስሪ አልኳት ለእቴ መስራት ያለበት አንቺስ መኝታ ቢገብች አንቺስ ምን አስተኛሻል ቀን ስትሮጪ ውለሽ ስላየው ማለት ነው ማታ እንዴት ተኛለሽ አሞኝ ነው አለች ተነስተታ ቲ ቀን የተናደድኩ ስሜት የተጎቷል አይቻታለሁ ከዛም የመጣውበት ነገር አቃለሁ በጥፊ እንዲስመታት ከቢጃማ የተማል ሄደችም ብዙ መታደርበት ብዙ ሰው ለምንዋት እንቢብላ አየር ጤና ሄደች ከምሽቱ 3 ሰዓት ከመናምን እሺ አየር ጤና ሄደች ከአየር ጤና ደሞ ለሊት መጣች ቀን ሰበሰበች አንድ ጓደኛዬ ሙሌ የሚባል ልጅ አለ እንትና ሎሚ የምትባል ያው የሷ የምትቀርባት ለኔ የሚቀርቡ ሁለቱ መጡ ከዛ ጉዳይ እናንተ በቃ ሁሌ ከምትጨቃጨቁ ይሄ ሁኔታ ረጅም ጉዞ ሊያስኬዳችሁ ስለማይችል እዚህ ጋር ብታቋርጡት ይሻላል አሉ አቋርጡት ምክንያቱም በሰላም እየቀጠለ አይደለም ከመጀመሪያም ጀምሮ የሆነ ንትርክ ያለበት ነገር ነው አቋርጡት በቃ ጥሩ ምናምን እየተባለ እየተስማማን በማቋረጡ እየተስማማን ያለ የጎረቤት ያከራያችን ልጅ መጣችና አንቺ እንደዚህ አይደለም
بسكن أيمرو تناجر شوكو كالتما شاشو ما ليتي شالال يسالت أن جيزي جيزي بسالت أنا جيزي إنذا زين ديتو أعجبي وأعجبي على شاس لسوا أعجبي إنذا إيش نجارنا وق حيلنا نجارنا متتكامو أعجبي وأعجبي وأعجبي على شات إنذا ذات بيني أعجبي وارللا مني يسومي يسوب على ديت رم ما جابوا إنذا رللا تجروش بمفتح أوروبا تجيزي تجرون بتملك كته تجروش لمفتات يعلم نجقر يعلم ويجت على نبراتو على نبرات حسابو شيء كيرالو يكيرو نبر ودت إلها مزنو نبر بزوجي زي ميجر ما ينجر أني وداوي يسنجر وشون سامات عودات أبنا ميلا وطاو إندانا غرات فكادني أم زوجي جماعة رلتش ماشين بيون إندانا غرات فكادني رلتش سلزيدا مو يالله يدل ششتنا بنا غراتم طرو عملك هكذا ما طرو إنتني اللام كذا إن ليلا قادني وشأورام إن أنت نامي بال قادني وشالو ماتو كولتو جمالتنا نزات رويدة تييرونا برياني بكوارات يولوما نتركال متامنا برا النامتو نسو لما افتات موكارو ياو تلوابسو مالتنا تشا تلوابسو انديو يمسال اندقنا سننور سننور بندزاوني تا مالتنا چگروچ اون تلوابسو چگروچ يالفونا برا يتفتانا برا يباشم قلنا بمتك ارباچو سووچ انتنم بميك اربو سووچ تدارهن بميوكو سووچ چگروچ اندفتو تلاتي درقنا برا بنانتا بيتوستنا اون يالكالي نگرال تلوابسو نبرا ميالفوتو يالكالينو بزوك زيشم قلنا ملي ارك املي انيا مننا ساو نگرال چگرو مفتات مچال عالبت چگرو لی مسیرت هات گونو ویی توش مدرک علبه باچو تلو بروشم گل ناو علقو سلامی بالا و مجب سلامی تات آمدت سلامت گزوده لامه چوکلی علبه بزوشم گل ناوچ چگرچو سایفتو شم گل ناوی تنها کار کزابالا دگزولای نمی رو تو چگرو علو دگزولای علبه ولت توت اندروچین بالات داروچین یالاس مام ماچو نگرلینو شماگی لیوچ مسیرت علبه باچو لیوناتم کاله لیوناتو لینو مسیرت علبه باچو انجی بکا انتم تو انشم تی بلن لگزی اونجا ولتون استارک آنال بلن لندن چلالن چگروگن آبرونو مینورو که بالات داروچ کار لذی چگروچن آچو من مکارفی هلا باچو چگرولی بدن بنو من نگاه کری هلا بن کال تک بابانم مکو لیونتون ماوک هلا بن یال تات آتامن بات یال تک بابانم بات نگار کاله بزی نگاروش لی آل تک بابانم بند زیانس نگاروش لی تک باب تنال بزینه کرلی بهیدت نگباب بالن تا بلن نکسن من ناوت آوچی گرلی نوری گبال بزوجی علم گبابات وچین بشم گل ناسن فتا اندزینت نگارو چه گدی اسفل گالو بلن نام نالن نه آهنگن یه نگار کنیالله بکه تاو تاوی بالن نه تنشی مکران کذاب حالا سلامی میمسل سلام صفت ار میسرکم سوچ و دیه بیتاچ و دیه نورو آچوی دالو نان تناتش متکتلو تنورو اندزانو چه گروشیه تفتارو چه گروشیه تفتارو اینا برو تندزانو مکنیتوم وان نبا فریون گر تنستو آنوی ای بتم آنچم تای آنتم تاو اندی بیون اندی بکا یونه کالا لارگو با ما یتنه برای یه تغواز نیه نبرم گریانه گر منامت اترونه گر ایام اتارلم یه واسه یه کار رانه متاو نان دزیه هونه ولی بتوانیتا انسو با فتوت یا اند فتوت انبال بوقتای مفتات مالاتم یا نگر چون هر کار رگا گووالا هلو یا یه امسال سال نبرم آنهم دگامی اندزانم میونو بته دگامی دگان ابزی محل وند میتامم مال تلاک یوند تلاکی تلاک نو نه بتن تامول نه بالالو نه کذا به فطرت سکس را بودانی تا دوبلالی هیچو وند میانو مکنیاتم من نگاگرون نگاریلا من این ناسو هیچو سعی اتورون نگونی تلاک من نگاگرون نگاریلا مستقل قبایم او منم به منم نگران نویایم سلام نور من بکام منور نو بکام منور زنبلو منور ایده بالم نور ای بالم نای بالم منور نمیتوه کوزانیت این دوالت دارن دی نارگن دی بیون دی یالم که مجمرم از که مچرشم ایدامو یالون یهون بات مکنیت کار واگر که متاچودی ودزه جالم ملز ایه سر رو ایه در رو کیه در رو کیه لذی آل کوتیاله چونه گریالا ولت تامت راسی لوتالو راسی اقوا کمال نبر ایده چو منم نگری ایوت نگری اللهم اینو چی نه چی جیم تاوت ای من بر ندارگ یا یه تبالة نگری اللهم خزام به حالا نور آتش لکن دزاآونو مال دزاآونو انتها تسراله ای تو سنت جبیاله تامت آله بگاراگن گنزابن بتملکته ای بیت سابن بتملکته نورون بتملکته بگارا متن نگاگرود یه مت وایوبت مدرک آل نبراتو یالله منم ماین مدرکی یالله میشه بکامان ور بچای میاسفالگون نگری کربال
የሚያስፈልገው ነገር ሲያልቅ ደግሞ እንደገና ይቀርባል በቃ አለቀ መኖር ነው እንጂ እንደዛ سنኖር سنኖር ምክንያቱም በውይይት ስለማታምን ብቻ ነው ይሄ ሳልፈልገው ቀርቼ አይደለም በውይይት አታምንም እሷ እሷ መታቆም መኖር ብቻ ይመሻል ይነጋል ወሩስ አመቱ ይሄዳል እንዲ እንደዛ ነው سنኖር سنኖር ያው በማል እንደገና ምን መጣው እንደምን ይዤ መጣው እንደምን ያስተማምኩ ይያለው ሆስፒታል ተኝቼ አድሬ ከሱ ጋር አድሬ እመጣለሁ ከዛ ባይለኛ በነገር ጣመደች በምን አይነት ነገር በቃ ውጣ ይሁን በቃ በዚህ ግባ ማይባል ነገር በቃ ይሁን ቤቱን ዲያስጠላኝ የሚያደርግ ነገር ማለት ነው በጣም ጭቅጭቅ ሲበዛብኝ ወንድሜ ታሟል በየካለው ከጎኔ ነበር መቆሜ ነበረባት ወክቱ አይዞልትኝ ይገባ ነበር ግን ያ ሁሉ ጥረት ሲበዛ እኔ ምንም እዚህ ቤት አልፈልግም ብዬ ፌስታል ኩርቱ ፌስታል ነው ይጄ ሶጣ ጎራ አንዴ ተከራይሽ ሌላ ነበረች አዲስ ከተማ ነው ማለት እሺ ይጄ ሶጣ ፌስታል ወሰደችብኝ እንዲያታድርክ እንዲያይደረግም ብላ ወሰደች ከቤት ልትወጣ አሁን ይበቃ ምንም አልፈልግም ምክንያቱም በሰላም መኖር ፈልጋለሁ ከዛ በኋላ እንደገና ወደ ሆስፒታል ሄድኩ ያጎቴና ጎቴ ሚስት በጣም ጥሩ ሰዎች ናቸው እዛ ገኙኝ ሊጠይቁ ወንድሜ ሊጠይቁ ሄደው ነበር ከዛ ዛገኙኝ ከዛ ለውኔ ተነገርኳቸው ለህቴን አስረከብኩና ወንድሜን ማለት ነው ሰው ያስፈልጓል እሱን እሷን ተክቼ ወደ ቤት መጣን ልክ ገብተን በረንዳ ላይ ቆማ ከዛ ከተከራይ ጋር ወንድ ይወጣ ሴት ትወጣለች እንጂ ወንድ ይወጣል ከቤት ምናን ብላ ታስካካለች እኛ መግባታችን አይታለች በጣም ተናደደችበት ያጎቴ ሚስት በጣም ከዛ ቆይታ ባላት ጊዜ ገባች በቃ ስሜቷን ብቻ ነው መታዳምጣው ለሰው ደንታ ያላት ገባች አንቺ እንደዚህ እንዴት ትሆኛለሽ ገና ብዙ ነገር የሚጠብቀው ልጅ እኮ ነው እንደዚህ እንዴት ታደርጊያለሽ ካልፈለግሽ እኮ በሰላም መለያየት ትችያለሽ በቃ መለያየት ትችላላችሁ በቃ በእንደዚህ ሁኔታ እኮ መቀጠል አይቻልም ብላ ብዙ ተቆጣቻት ከሷ ራሷ አንድ ሁለት ምናምን ተባባሉ አጎቴ ምንም አልተናገረም ጸጥን ያለው ከዛ እንደገና በብዙ ጭነት እኔ በብዙ እንትን ንትርክ አሁንም እነሱ ለማረጋጋት ሞከሩ አረጋጉ ያው በእንደዛ ነው ያለፈ ያለው ጥሩ እሺ እና እንደዛ ካለፈ በኋላ ምንሆነ እዛ ቤት ውስጥ እህቱን የደፈረ እዚህ ጋር መናገር ጥሩ ባይሆንም እህቱን የደፈረ ብላ ስለሱ መጥፎ ጠባሳ እንዲኖርብኝ ያደረገችው ልጅ እዛ የተከራየንበት ቤት እህቱን እኮ የደፈረ ነው ምናም ብላ ምትነግረኝ እኔ ማቀው ነገር የለም እሷ ናት ከዛ እንዴ ልግባ ወደ ቤት ብዬ በቃ ልግባ መሽቷል ምናም ብዬ ወደ 12 ሰዓት አካባቢ ነው ከዛ በኩል ይመጣሉ ከማ ከዚህ ልጅ ጋር ከምትለው ልጅ ጋር ምን ያረጋች ነው እቺ ልጅ ይብይ አሰብኩ መጣች በቃ እኔ የሆነ ነገር እንዳይሰማቸው ብዬ ወደስ ተገባው ከዛ መጣች ምንም አላልኩ በቃ በፍጥነት እርምጃ ልሰኩ ወይም በዛ ነገር ወዲያው ንግግር ጥሩ እንዳልሆነ ከምትነግርህ ልጅ ጋር አብራና አገኘው አብሮ ሲመጡ ከዛ ምን አለች እንዴት አደርጋለሽ እንዴ ብለሽኛል እኮ አይ እንዲያግኝቹ እንዲቦታ አግኝቼው ከዛ ሻይ ቡና ልበልሽ አለኝ ደሞ ተናገራለች የሚገርመው ነገር እሺ ብትይኝ በገቢ ሰራለሽ ነበር አለኝ ምትለኝ እሷናት እሰራለሽ ነበር አለኝ ከዛ ይሄ በእንደዚህ ያለፈ ከዛ አንድ ቀን ያለውትሮ አርፍጃለሁ ቤት አልጋ ላይ እንዲገደም ብዬ እሷም ስትወጣ እሱም ከራስ ወብየ ተካነ ከራሳቸው ቤት የሆነ በሩ እንዲ ኮሪደር ነገር ነው ልክሱ ሲወጣ እሷም ስትወጣ እሱ ስታይ ወደ ኋላ ተመለሰች እኔ ተኝቻለሁ ከዛ እሱ እንደውም ወደ ቤት እንዲያየ እንዲያለ የለም አይነት ነገር እኔ ምን ይሆኑ ምን እየሰሩ ነው አንቺ እኮ ባለ ትዳር ነሽ አልኳት ምን ይሆንሽ ነው ባለ ትዳር ነሽ ባለ ትዳር ደሞ ራሱን ማስከበር አለበት ምን ይሆንሽ ነው አልኳት ምንም ምላሽ አልሰጠችኝም አሁን በዚህ ምክንያት ደሞ አሁንም ደሞ የቤት መልቀቅ አለብኝ በቃ ሸሽት ማለት ነው እንደገና ወደ ቀራኒ ሄድኩ እንዴ እየሸሸው ማለት ነው ምክንያቱም ወደ ውይይት ብታመጣው አታምንልህም አይፈታም ያለኝ እድል ቤት መቀየር ወደ ቀራኒው ደሞ ሄድን ቀራኒው ሁለት ክፍል ቤት ተከራየውና ስኖር ከጓደኞቼ ጋር ደሞ ተነጋገር ሙሉ ግቢ ያገኘን እንደገና እዛ እነሱ በቃናኛ ጋር ምኖ ብሎኛ ያመጣኛል እዛ ስኖር እዛ ግቢ ውስጥ ያሉ ሴቶች ይጣላሉ ከዛ ሲጣሉ አንቺ ሸርሙጣ አንቺ ከከሌ ጋር የተኛሽ አንቺ ከከሌ ወንድም ጋር አልተኛሽም እንዴ ምናምን ብለው ይሰዳደባሉ ስመጥራ ስላልፈለኩ ጥሩ ያንተ ባለቤት
እዛ ከተከራዩ ከሌሎች ሴቶች ጋር ነው መተጣላው ያው መተጣላ ሲጣሉ ይሰዳደባሉ ሴቶቹ ይሰዳደባሉና ያንተን ባለቤት ነው ሰዎች የሚሰድቧት አንቺ ከገሌ ወንድም ጋር አልተኛሽም ወይ ተብላ የምትሰደቡ ያንተ ባለቤት ናት ይሄን ሰማ ካንተ እኔ ሰማው እውነት ነው አረጋግጥክ ንግግራቸው ሰማው ቤት ነው ነው ሰማው ንግግራቸው ይወልክ ቀን ተጣልተው በኃይለኛ ነገርን ሸሽተም ይሁን ምንም ብቻ ቤት ግቢው ተታይዳለች ባለቤቴ በወቅቱ ድጋሚ እዛኝ ባለተዳር ናቸው አሁን እኔም ባለቤቴን መስደባው ባሏን መጥቷል እሱ ያቺም ይሁን አይለ ነገር አለባት ሁለቱም አይለ ነገር አለባቸው አጋጣሚ ዳሞ ሁለቱም ሴቶች ባሎች ገብቷል ወደ ግቢው ወደ ቤት ማለት ነው ከዛ ምንም ምላሽ ስትመልሳለ ያትም እኔ ባለቤቴ ያቺም ይሁን እንደገና እኛም ባለንበት ስድቧ ጀመረች ከዛ መጣት ማን ይመጣል ባለ የራሷ ባለቤት መጣ ባለቤት አንቺ ባለጌ ምናን ብሎ መጣት እኔ እንኳን መምታት ይሁን ነገር ብናገር ራሱ ሌላ ነገር ነው የሚፈጠር ግን የሚያሳምም ነገር እንዳለው ይስማኛል ባለቤትህን ሰው ነው እየሰደባት ያለው ሌላ ሴት ናት ምትሰድባት ያንተን ባለቤት ያንተን ባለቤት ምትሰድባት ደግሞ ሌሎች ስድቦችን አይደለም ከገሌ ወንድም ጋር ተኝተሻል ነው ስድቡ ይሄ ያሳምማል ቆመ እየሰማ ከሆነ ያሳምማል እውነት ይሁን ውሸት ይሁን መጣራት ይኖርበታል ግን ስድቡ በራሱ ሚስት እንደዛ ተብላ ስትሰደብ መስማት ያሳምማል ሰምቻለሁ ምንድን ያደረከው አንተ ነገሩ እውነት ነው ወቅቱ በቀጥታ የሄድኩት ልጅቷ ጋር ነበር አኔ የሄድኩት ልክ ሲሄድ እሷ አጋጣሚ ድንገት ነው ሁለታችንም ተከታታይ ነው የገባነው እንደገና እንደ አዲስ ነው የጀመረችው እቺኛዋ ሽሽት ነው ወደ ቤት ገብታለች ያንተ ባለቤት እንደገና በረንዳ ላይ ሆና ምትሳደበው ያቺኛዋ ነች ከዛሱ ወዲያው አየር ላይ ነው ነገሩን ለመቀልበስ የሞከረው ሚስቱን መጣት እንዴት ያለሽ እንዴት እንድትናገር ያለሽ ብሎ ማለት ነው በዚህ ላይ ደግሞ ነው መደረብ ደግሞ ትንሽ ሌላ ነገር ነው ወይም ነገሮችን ማባባስ ከዛ ቀጥሎ ወደ እሱና እኔ ወደ መገናኘት ነው የሚያስገደው ስለዚህ ያለኝ እድል ከመናገር ራሴን ቆጥቤያለሁ ኦኬ ባብዛኛው አሁን ችግሮችን የነገርከን ነበርና ችግሮች ሲፈጠሩ ምርጫ መታደርገው ቤት መቀየር ይሄኛውስ ቤት በዛ ምክንያት ቀየርከው ይሄ ቤት በዛ ምክንያት አልቀየርኩም አጋጣሚ ሆኖ እድል አገኘው አሁን ያለውበት ቤት ጓደኛዬ ምሰራበት ድረስ መጣና እንዲሚሸጣው ቦታ እንዳለ ነገረኝ በጣም ጓደኛዬ ነው መቀርበው ነው ችግሩ እንደ የሱ የኔ ችግር እንደራሱ ችግር የሚያይ ነው ዛሬም ማለት ነው ዛሬም እና እንዲልሽጥ ነው በዚህናል ብር ልሽጥ ነው እና ይናል ካልሆነ አልሸጥም ብያለሁ ይላል እኔ ደግሞ የቤት ችግር ደግሞ እኔ ነኝ የማቀው ከዛ በቃ ለኔ ሽጥልኛል ኩት በቃ ብር እንዳለው ሰው ብር የለኝም ለኔ በቃ አንተ ከተመቸክ ችግር የለም ይለኛል እሺ ዛሬ ነው ማየትም ፈልጎል ወሎ ይሄ ቦታ ማለት ከዛ ወደ 11 ሰዓት አካባቢ መስለኛል ከቀኑ አብረን እንሄዳለን ቦታው ያለው 10 ቆርቆሮ አለበት በቃ አንተ ከተመቸክ ችግር የለም ነገሮች አመቻችላለሁ ትሰራበትና ትገባለህ እኔ አዲስ ቤት ሰርቻለሁ ለዛ ቤት ሶፋ መገዛበት ብር ብቻ ለጊዜው ተሰጠኛል ቀሪው ቀስ ብለ ተሰጠኛል ይደኛል ጓደኛዬ ከዛ በኋላ በእንደዚህ ከተነጋገር ከ15 ቀን በኋላ በጠብቅ አልደወለልኝም ደውልላለሁ አመቻችሽ ደውላለሁ ነው ያለው ግን አልደወለም ከዛ ከ15 ቀን በኋላ ይሆነች አንድ 20 ብር ነበረች 5000 ብር አውጥቼ ይሆነ ፎርሙላ ዝበት ወጣው ከዛ ከፍዬ 3000 ምናምን ብር ከፍዬ ሱጣስ ደወለልኝ ጓደኛዬ ከዛ ከገር ይባላል የሚስቱ ወንድም ከገር ጋር ኑ ደውልለት እና ይደኛል እዛ ያለበት ድረስ ማለት ነው እሺ ልዋለው ከዛ እኔ ያው አሁንም ለኔ እንደሚሆን አላለ እንትና አላመንኩም ከዛ ሄድን ቦታው አየነው ተስፋ የሚባላል እዛ ያው ቦታውም የሚጠብቀ በወቅቱም የሚጠብቀው ማለት ነው ከዛ ሄድን ተፈራራመን በመቶ የከለከለው በ60 ሺህ ብር ነው ለኔ ሸጠው ከዛ 10 ሺህ ብር ቀብ ተቀብያለሁ ሲል እኔ ብርጃ ልልኩም ጓደኛ ስለሆነ በእምነት ያንን አደረገልህ ወደ ቤት ወደ ራስ የራስን ቤት ወደ መስራት መጣው ወደ መስራት መጣው በቃ ወደ ራስ ቤት ወደ መስራት መጣው ሲንጀር ነበር ሲንጀርም ያሉት ቃዎችም ሻጫጭችም ሆነ በፍጥነት የቤት መጨረስ ሆነ ቤቱ ጨረስኩ ሁለት ወር አካባቢ ፈጅቶብኛል ቤቱ ለመጨረስ አዲሱ የራሴ ምትለው ቤት ከገባችሁ በኋላ ምን ነገሮች ተፈጠሩ ምን አይነት ችግሮች ተከሰቱ ይሄንን ተመለሰን መተን ምን አየው ነው የሚሆነው እስካሁን ድረስ ባለው ሁኔታ ግን ያደመጥነው ነገር ምንድነው
ችግሮች ይፈጠራሉ በተደጋጋሚ ችግሮች ይፈጠራሉ ችግሮች ሲፈጠሩ ችግሮች አይደለም ይፈቱት ቤት ነው የምትቀይረው ክራይ ቤት ነው የምትቀይረውና ችግሮችን በዛ መንገድ ነው ስትፈቱ የነበረውና ያ ደግሞ ዘላቂ መፍቴ ሲሆንላችሁ ለተዳራችሁ ፈውስና ለተዳራችሁ ሰላም ሲያመጣ እየተመለከተን አይደለም አሁን የመጨረሻው ወደ ራስ ቤት መሄድ ነው ራስ ቤት ከገባ በኋላ ቤት ከሰራ በኋላ ያሉ ችግሮች እንዴት ተፈቱ ሚለውን ነገር ላይ እንመጣለን ምን አይነት ችግሮች ተፈጠሩ ባለቤትን አናግረናታል ቁጭ ብለን አውርተናል ረጅም ሰዓት ከአሌክስ ጋር ነው ቁጭ ብለን ያወራነውና ያለችን ነገር አለ እሷ ምትለን አንተ ከምትለው በተቃራኒ ነው አንተ ከምትለው በተቃራኒ መታነሳቸው ነገሮች አሉ በስልክ መስመርም ላይ በቀጥታ እንድትገባ አግባብተና ተነጋግረን ፍቃደኛ ሆናለች አሁን አብዲ ያስገባታል እንግዲህ የስልክ መስመራው ከሰራልን አብዲ እንዲያስገባት እናደርጋለን እሷ ምትለውንም እንሰማለን አድማጮቻችን እስከ 11 ሰዓት ድረስ ከእናንተ ጋር ነው የምንቆየው የሶስት ልጆች አባት ነው ዛሬ የጋበዝነው ለአራት አመት ያክል ከባለቤቴ ጋር አልጋ ከለየው አራት አመት ሞላኝ ከ11 ጊዜ በላይ ሽምግልናን ሞክሬያለሁ አብሬ ለም ኖር ሰላማጣው ለመለያየትም የልጆቼ እጣፋንታ አስገቶኛል የሚለንን አባት ነው እዚ የትዳር ተመክሮን ያካፈለን የሚገኘው መልካም ጊዜ ይሁንላችሁ ተመልሰን እንመጣለን እጅግ በጣም እናመሰግናለን እንግዲህ ለአድማጮቻችን የዘገየነው ለመግባት ተመልሰን ለመግባት የዘገየነው የሰለሞን ባለቤት ጋር እየደወልን ስለሆነ ነው ሷ ጋር ደውለን ማግባባት ስለነበረብን ነውና አድማጮቻችን ይሄንን እንዲረዱልን አብዲ የሞከረ ነው እንግዲህ በቀጥታ የስልክ መስመር ላይ ከገባችልን አብዲ መልሶ ከኛ ጋር ያገናኛታል ባለቤቱ የምትለውን ደግሞ እንሰማለን አዲሱ ቤት ገባችሁ ቤት ሰራ እንግዲህ በተለያየ ጊዜ ችግሮች ሲፈጠሩ ቤት መቀየር ነው መፍትሄ አርገ ይወሰድከው ነገር አሁን ግን አዲሱ ቤት ተቀየረና አዲስ ቤት አግኝተ ሰርታችሁ እዛ ቤት ገባችሁ አዎ ከዛ በኋላ ምንድነው ከገባም በኋላ የሆነው ነገር ትልቁ አካሄዷ የሆነው ነገር ከጎረቤት ማጣላት ነው የተያዘችው ጥሩ ገና እዛ ቤት ገና ስራ እየተሰራ አዲሱ ቤት እየተሰራ ያለ በቃ ሰርቼ ጨርሼ ከገባ ወዲህ ምን ጀመረች ከነሱ ጋር ችግር አለብ ማለት ጀመረች ከጎረቤቶቼ ጋር የሚገርመው ትልቅም ትንሽም አጥመርጥም ከእናትም ከልጅም ጋር ችግር አለብ አለችኝ በደፈ ነው ኧረ እባክሽ ሰው የሚኖረው ከሰው ጋር ነው እንደዚህ አትበይ እንደዚህ አትሁኚ በምላት ሰዓት አንተማች እነሱ እንዲነኩባት ፈልግም ችግር አለበ ከናትን ከልጅም ችግር አለበ ተለኛለች ሁሌ ታይላሎ ችግር አለበ ታይላሎች አንድ ቀን ይሄ ችግር አለብ የሚለው ወደ እናትዩ ሰማች የልጅናት ከዛ ጠይቁልኝ ምናልባት ባልዋን ልጄ ካማገጠች ጠይቁ ልጅን ከተሳሳተች ልመልስ ብላናት ላከች ሽማግሌ ላከች አሽ ስንሳንም ይገባው የሚገባው ሰዓቱ ስንት ሰዓት ነው የሚገባው ተብሎ ሰዓቱ ከታወቀ ወዲ እምገባበት ሰዓት ሽማግሌዎች መጡ ሽማግሌዎች ከመጡ በኋላ የሆነው ነገር ምንድን ነው እነሱ ከመጡ በኋላ አንድ ነገር ጠየቁ የት አገኘሽው የት መዝናኛ አገኘሽው የት ካፌ አገኘ የት ትራንስፖርት ሲጠቀም አገኘ አየሽው እስቲ ተናገሪ በዚህ ዙሪያ መተናል ብለው ይቅርታ ጠይቀው ነው የገቡት የሚገርሙ ነገር ከዛ እኔ እንዲ ለማለት ፈልጌ አይደለም እንዲ ልፈልጌ አይደለም እንዴ የተናገርኩት ብላ ነገሮችን ለመሸምጠጥ ሞከረች እነሱን ለማሳሳት ነው ብለሻል እሺ በዚያ አጋጣሚ እኔ መሰብሰብ ሲገባኝ እነሱ ተሰብስበው እሷ ሰብስባልኛለች የልጅነት ሰብስባልኛለች እባካችሁ ጠይቁልኝ ብለሻል አልኳት አላልኩ ማለች እንደገና ከኔ ጋር ማፍጠት ጀመረች በሽማግሌ ላይ በቃ ሴትዮዋ ተጠራ ተባለች ተጠራች መጣች የልጅነት ከዛ አላልኩ ማለች ለሷም ብለሻል አላልኩም ሊገባባ ቻሉ መጻፍ ቅዱስ አንስተን እንማማል እኛ ለናስመላል መጣንም አሉ እነሱ እኛ ለናስመላል መጣንም እኛ ነገሮች ለመፍታት ነው የመጣነው ነገሮች የማይፈቱ ከሆነ እንዳልተፈቱ ይቀራል እንጂ እኛ መጻፍ ቅዱስ አናስመጣን ብለው በነገሩ በዚህ ይቆማል ነገሩ በዚህ ከቆመ በኋላ አሁን 3 አመት ድፍን 3 አመት ሆናል ከዚህ ቤተሰብ ከትንሽ ከትልቁ አንነጋገርም በሷ ምክንያት ማለት ነው ማህበራዊ ኑሮ አልኖርም ምን አልኖርም አንዴ የሚገርመው ነገር እች ሲትዩ ጋር ሽማግሌ ላኩኔ እባክሽ እኔ በሰላም ነው መኖር የምፈልገው ከጎረቤት ጋር በሰላም ነው መኖር የምፈልገው ምንድነው ጥፋቴ ብዬ በላኩ ሰዓት ነገም ተነጎዲያ ሌላ ችግር ከመምጣቱ በፊት እዚሁ የኛ ነገር እዚህ ጋር ቢበቃ ይሻላል ብናቆም ይሻላል ብላ አለች እሷ ከዛ በኋላ ነገሮቹ በእንደዚህ ሁኔታ ቀጠሉ ነገሮቹ ሊፈቱና ዲዮኑ አልቻሉም እና አሁንም ቢሆን ከጎረቤት ጋር ምንም ነገር ይፈጠር ምንም ነገር ይደረግ መጠይቀው መተናገረው መታደርገው ነገር ይላምሷ
كغرابيت كار ل أراس بينور سرق بينور لدات بينور يون نجار بينور ما غراي نورو إللم عندي ميكرمون نجار غرابيتي كميكة تا يموت سؤال لكسو الدر درجي كميكة تا علوت غرابيتي نيالات يعني من على شلسو يمن الدرنو أنا يمن الدر ما كون نجار يللم يمن الدرنو على شو أسو عندك تانا ملك ماسبونا برا بات ماسد عندك أو تملسس أنا بندز يونيتها هيوت أنا دامو بمالو أرباكش يقولوا ميالا تينو ملاتن تاي لنوربت عندهم وطع على شيء ما بس تما يرش وطع أم بيكالك جن يقول عندينو ماردك أنا أردهالو أنتم بيتسبنم أتفعلو أن أنت صلاة أفا أني بيوتال نور أن أنت ناتفتشروني متفق أردت ما تنقدي سوانم كتب لنا زا كتب لنا رجيم ساعتني أورانو كتب لنا قدم لازم تشاتين ساسرة دانة برا ليلوشي أرك ما أدي سراب هالدربوشم هينشي غير لمفتات بتدقعامي مكروال دقنا دقمو ليلوشم شو ما قلوش مكروال قدم بمقبلي كأسر عندك زي بلاينو شو مقل نيت مكروال أني بقولي كتب لنا أورتنال عون بقت تيسلك مسمار لي ندم تقبل نجران يالج زام كتب لنا أورتنال قديون ندم تاسرة دانة ግራኛለች እንደገና በኔም አሁን መልክት ይሄደ በኔም ሞባይል ስልክ ደውያለሁ ደውያስረድቻታለሁና እገባለሁ ብላኛለች አሁን ግን መስመር ላይ አብዲ የሞከረላት ነው አላቀም ትንሽ ልጅ ነው ያነሳ ያለውና ሷ ለመግባት ፈቃደኛ አይደለችም የሚሉ ነገሮች ነው እየደረሱኝ ያሉት ከአብዲ በኩል እስኪ እሱ በቀጥታ ይነግረናል ያለው ነገር አብዲ ያስረዳኛል ግን እምትለው ነገር አለ ሷ ምታነሳው ነገር አለ ለትዳራችን መፍረስ ምክንያቱ እሱ ነው እኔ አይደለሁም አሁን የነገርከኝ ነገሮች አስካውን ድረስ ያስቀመጥናቸው ነገሮች እንዳሉ ነግራኛለች ትክክል ናቸው ሆነዋል ግን የጥላችን መንሴ ዋናው መንሴ ግን ይሄ አይደለም የጥላችን መንሴ ይሄ አይደለም የጥላችን መንሴ ሌላ ነው አራት አመት ሙሉ እሱ ነው አልጋ የለየው እኔ አልጋ ላይ ሰተኛ ሳሎን መጥቶ ሶፋ ላይ የሚተኛው መሬት አንጥፎ የሚተኛው እሱ ነው እንደውም አፋውጥቼ ጠይቀዋለሁ ለምንድን ነው አብረህኝ የማትተኛው ብዬ ጠይቀዋለሁ ለምንድን ነው አብረህኝ የማትተኛው ብዬ ስጠይቀው እኔ ከሌላ ሴት ጋር ተኝቻለሁኝ ካንቺ ጋር መተኛት አልችልም የፈሰሰ ውሃ አይታፈስም ብሎ መሬት ላይ ውሃ ፈሰሰ ነው ያለችኝ ከነመሳሌ ሶስታችን ቁጭ ብለናል አሌክስም አለ ይሄን ነገር ተናግራለች ሰለሞንም አለና ይሄን ነገር አድርጓልና ከሌላ ሴት ጋር ከተኛህማ ከኔ ጋር አትተኛም ብዬ ሙሉ ለሙሉ እንደ ወንድምና እንደ እህት ነው እናንተ መኖር ምን ይችላል እዚህ ቤት ውስጥ እንጂ እንደ ባልና እንደ ሚስት መኖር አንችልም ብዬ አራት አመት ሙሉ ተዘጋግታችሁ ሳትነጋገሩ ወይስ ባይ ግንኙነት ሳይኖራችሁ ነው አብራችሁ እየቀጠላችሁት ግን ለዚህ መንሴ የሆነው ነገር እሱ ራሱ ነው የነገረኝ በጆሮዬ ነው የሰማሁት ከሌላ ሴት ጋር ተኝቻለሁኝ ለዚህ ካንቺ ጋር አልተኛም ብሎ አልጋ የለየው እሱ ነው ነው የምትለን አብዲ ምን ትያው ከአሌክስም ጋር ስልክ እየሞከረን ነበርና በተደጋጋሚ ቀድም አንተም እንግዲህ ማስተዋቂያ ይሄ ሄዱ በነበረበት ሰዓትም እንደ ረጅም ሰዓት የቆየነው ስልኩን ለማን ስልኩ ስላስቸገረን ይያልክም ነበር ስልኩ እየተነሳ ነው ነገር ግን በደሆሳስ የሷ ድምጽ ይሰማል ህጻን ነው ስልኩን ያነሳ ያለው ማለት እንደዚህ በል እንደዛ በል የሚል ይሆነ በጣም ይሆነ ውስጥ ከርቀት የሚሰማ ድምጽ ይሰማኛል በሌላ ቋንቋ ምን ተሰነው ምንድነውስ በቃ የባለ ተካርካችን ባለቤት በምን ማለት ነው በስልክ ላይ ለምቆ ፍቃደኛ አይደለችም እንግዲህ ፍቃደኛ እንደሆነች ለነበር አነጋግራህ የነበረችው ግን እዚህ ጋር አሁን ምን ነው ምክንያቱም ያው ይሄ ስራ የሚያስተምር በርካታ ነገሮች አሉ ስለዚህ እዚህ ጋር ለምን እንት የተናገረች በርካታ ነገሮች አሉ እዚህ ጋር ግን ያለችው ነገር አሁን ለመናገር ለምን ፍቃደኛ አልሆነች እንግዲህ ምናልባት ምክንያቱን ምናቀው በታቀው ሷናትኛ አይደለም ስለዚህ አሁን ምሽ ብላ ምትገባድን ኮን ስልኳን አሁን ሞከር እንችላለን ግን በጣም በረጅም ሰዓት ነው እንግዲህ ስልኩን እየሞከረ ያለው ማለት መስመር አላስቸገረንም ስልኩ ሲጮፋል ሆነብንም ስልኩ እየሰ ራነው በትክክል ይጣራል ስልኩ ከተነሳ በኋላ ግን ስልኩን ይዛ ያናገረች እሷ ሳትሆን ህፃን ልጅ ከበስተጀርባ ደግሞ እሷ እንዳለች እሷ ልጅ ደግሞ እየሰማን ያለነውና እንግዲህ አስገድደን በላይፍ ማለት አንችልም አይደል አሌክስ በጣም በሚገርም ሁኔታ አብዲ ቁጭ ብለን በመነጋገርበት ሰዓት ቤት ውስጥ የነን ሽምግልና ድርድር በመናደርግበት ጊዜ ተማምነናል ጉዳዩን አስረጂ የሚለውን እንደገና አሁንም አንተ ውጪ የሞከርክላት በዚህ በመስመር በሞባይል ስልካችን ሞከረንላታል እሺ ብላኛለች እገባለሁ ብላኛለችና አሁን ላይ ተመልሶ እናንተ በተደጋጋሚ ስትሞክሩላት ለምን ልትገባ እንዳልቻለች የኛም ጥያቄ ነው ግን አሁን ሐሳቧን በስልክ ከገባች ጥሩ አብዲ ያስገባልናል ካልገባች ግን
ስለተነጋገርን ሐሳቦ ይሄ ነው ቃል በቃል ያለችው ነገር ነውና አልጋ የለየው እኔ አይደለሁም እሱ ነው የለየው እንደው ማፈውጥቼ ጠይቀዋለሁ ለምንድን ነው አብረን ማንተኛው ለምንድን ነው ባንድ አልጋ ማንተኛው ሶስት ልጆችን ወልደናል ብዬ ስጠይቀው እሱ ነው ከሌላ ሴት ጋር ስለተኛ ሁኝ መልሽ መተኛት ካንቺ ጋር አልችልም የፈሰሰው አይታፈስም ብሎ እንደው ውሃ ደፋ ፍለፊቴ በማሳጠቢያ ነው ምንድን ነው ውሃ ደፋና ስለዚህ ይሄ ከሆነ እውነት አድርጎት ከሆነ ደሞ አድርጎታል ነው የምትለው እርግጠኛ ሆና ነው የነገረችን ያለችው አድርጎት ከሆነ ከሌላ ሴት ጋር የተኛ ሰው ከኔ ጋር እንዲተኛ አልፈልግም ባሌ እንዲሆን አልፈልግም ወንድሜ እንዲሆን ፈልጋለሁ አብሬው ልኖር ፈልጋለሁ እንጂ በፍጹም ባሌ እንዲሆን አልፈልግም በተደጋጋሚ ነው የጠየቅነው ከ11 ጊዜ በላይ ሽምግልና ተሞክሯል 11 ጊዜም ተመሳሳይ መልስ ነው አሌክስ አለ እዚህ ጋር በኋላ የሚነግረን ነገር ይኖራል 11 ጊዜ የምትናገረው ነገር ይሄ ነው እንደ ወንድምና እንደ እህት አብረን እዚህ ቤት እንኖራለን አራት አመት ሙሉም የኖርነው እንደዛ ነው ያለ ምንም ወሲባዊ ግንኙነት ነው የኖርነው አሁንም እንደዛው ነው የምንኖረው እንጂ እኔና እሱ ባልና ሚስት መሆን አንችልም ነው ያለች ያለችው እውነት አንተ ከሌላ ሴት ጋር ተኝተሃል ወይ በፍጹም በጣም የሚገርመው ነገር አጎቷ በዚህ ዙሪያ እንደውም ደውላችሁ ብታገኙት ደስ ይለኝ ነበር አንዴ እንዳላራዝም አንዴ ከክፍለ ሀገር የሆነ ቃተላከልኝ ቃተላከልኝና እቃ ነይ እኔ በዛው ስራ ገባለሁ ነይ እቃው ይዘሽ ሂጂ ብዬ ይዣት መጣሁ ይዣት ከመጣሁ በኋላ ቀጥታ ወንድሜ ጋር ነኝ ነው ወንድሜ ጋር ሄደን እቃው እንድትወስድ ልሰጣት ማለት ነው እቃው ከሰጧት በኋላ ምን አለች ሄዳ አጎቷ ጋር ሱቅ መርካቷለሁ ቀመጣለሁ ወንድሙ ጋር አለች ሄዳ ቤት ማልገባም ልጆቹም ያሳድግ አልፈልግም ምናምን እንደ አይነ ነገር ቤት ማልገባ ምናምን አለች ከዛ እሱ ደወለልኝ እኔ ሰው ቤት ነው የምሰራው ደወለልኝና የሰው ቤት ስራ ትቼ ሄድኩ ከዛ ምንድነው እንደዚህ ቆለች ነው ወይ አድርጋል ወይ አንተ በፈለከው አልቅሽ እንደሴት አልቅሽ ማለት ነው በፈለከው አከየት ሂድ እኔ እዚህ ጋር በምትለው ሷ በምትለው ከተገኘው የፈለከው ነገር ቀጣኝ እቀጣለሁ እንደልቻልኩ እንዳባት ነው ያሳደጋት እሱ እሺ ተቆጣ ደውሎ እኔ አሁን የምትዩ ነገር ራሴ ከታተለዋለሁ በፈለከው ይዳልኩት ስራ ሄድኩ እሺ እንደገና ማታ ሄድኩ አንተ ምንም እንዳትናገራት ብሎ እንደገና ደወለ ማታ አለች አለኝ አው አለች ከዛ ጭቅጭቁ እየባሰ ነው ሄዶ እሱ የራሱ አካሄድ ሄዷል አሽ ምን ላይ ነው እየሄደ ያለው እየተጓዘ ያለው እነት እዚህ ውስጥ አለበት ወይ ብሎ በብዙ መንገድ በልጆቹም በምንም ያስጠይቃል የኔ ሁኔታ ያጣራል አንድ አካባቢ ነው ምን ሰራው ምን ኖረው ማንንም የትም ሊደበቅ አይችልም ግን እሷ ሲያስፈልጋት እህቱ ወንድሙ ጋር ቀመጣለው ትላለች ሲያስፈልጋት ገጠር የወንድሙ ሚስት አግብቷል ትላለች ሲያስፈልጋት እዛ ጎረቤት እናትናም ልጅም አግብቷቸዋል ትላለች ሲያስፈልጋት የሰው ልጅ ታሳድጋለ ትላለች የሆነ የተጨበጠ ነገር ይላል ለኔ ግን ሶስት ሆነን ቁጭ ብለን ለኔ ያለችኝ ስም ጠርታ ነው ከእገሌ ጋር ተኝቷል ስም ጠቅሶን ይነገረኝና ስም ጠቅሳ ነው ሷም ይነገረችኝ ከእገሌ ጋር ተኝቷል ነው ያለችኝ ይሄንን ይሄ ውሸት ነው ይሄ እንደውም አንተ በፈለከው አካሄድ ሄደ አሁን የምትባለውም ልጅ እኔ ላገናኝክ እችላለሁ የፈለከው አካሄድ ሄደ አሸናፊ ወይም እኔ እዚሁስ ከተገኘው እውነት እግዚአብሔር ምስክሬ ነው የትኛውም ነገር ውስጥ የለውበትም የትኛውም ነገር ውስጥ ያው አራት አመት ሙሉ ልብሴን አጥባለሁ ምግብ አይሰጠኝም ማቀርበው እኔ ነኝ ልብሴ አይታጠብልኝም በቃ ሁለት ቦታ ነው መሰራው በየካለው አንድ ቦታ ጨርሻ አንድ ቦታ አራት ሰዓት አምሽቼ ይገባለሁ ካገኘው በላለሁ ሲያስፈልግ ደግሞ እንዳልበላ የሚደረግበት ዘዴ አለ የሆነውን ነገር ይደረግና ሊደበቅም ይችላል እና ይሄ ሁሉ ሁኔታ ላይ ነው ያለሁት እኔ እሷ ግን የፈለገው ስም ያው አንድ ሰው መጥቀሷ ጥሩ ነው ሺ ሰው ነው የጠቀሰችለት ላጎቷ እና ያጎቶቿ ልጆች አሉ በብዙ አቅጣጫ ሄደዋል በብዙ መንገድ ሄደዋል በቃ ይበቃ አሁንማ በቃ እኛ ሰልችቶ እናቷ እናቷ ከገጠር መጣዋል እህቷ ከቡታጅራ መጣለች አክስቷ ከቡቂ መጣለች ከጆሌ ነው እናቷ የመጡት አጎቶቿ ከዚህ መጣዋል ያጎቶቿ ልጆች መጣዋል ነገሮቹ ፈትቻለሁ ስለዚህ አልፈልገው ይውጣልኝ ነው መጥለው ሽማግሌም ተሰብስበው በተደጋጋሚ አንተ ነህ ተደጋጋሚ ሽማግሌም አንድ ቀንም ሽማግሌ ሰብስባ አጣቀም በተደጋጋሚ ሽማግሌም ተሰብስበው እኔ ነኝ ጎረቤቶች ሰልችተው ከማንም ግንኙነት የለም ማብራም ኑሮ የኖርኩ አይደለም ምክንያቱም ውጪ ነው ምሮጣው ነው እየተከሰተ ያለው ነገር ይሄን ይመስላል ልጆች አብዲ እንዳይገናኙ ታደርጋለች በጣም የሚገርመው ነገር ደግሞ ምንድነው ሌላው እሷ አራት አመት ሙሉ እንግዲህ አሁን ባልታርካችን ሰለሞን የ10 አመት የ7 አመትና የ4 አመት ልጅ አለው እና የሶስት ልጆች ናቸው ያሉት አራት አመት ሙሉ ባለቤቱ ከቤት አትወጣ እንግዲህ እሱ ባለው መረጃ እንደሚነግረኝ እኛም ሄደን እዛ እንዳጣራነው ከቤት አትወጣም እሷም ነግራናለች ከቤት አልወጣ
ልጆቹንም ለማድረስ ልጆቹንም ለገቢ በልጆች ጉዳይ እንኳን አጥጣ እሱ ነው ገሶ አንዳን የሚያስፈልገው ነገር ለልጆቹም ያመጣው ከዛ ውጪ በልጆቹ ላይ እየደረሰ ያለው ነገር አሁን እንደ እርቅ ማዳንተም ስትነግሬ ነው እዚህ ቤተሰብ ላይ ምንድነው መንሰራው ሶስቱም ልጆቹ እንጥፋ እስከ ማለት ድረስ ነው የደረሱት እንውጣ ቤቱን እስኪጠሉ ድረስ ነው የደረሱትና ቤቱ ላይ ትልቅ ችግር ነው ያለው እዚህ ቤተሰብ ላይ ትልቅ ችግር ነው ያለው እርቅ ማድም እንደ እርቅ ማድ ኤስኤስፒም እንግዲህ እዚህ ቤተሰብ ላይ ምንድነው መስራት ምን ይችላል የሚለው ነገር ነው ለኔ በጣም ይከብደኝ እንጥፋ ያሉ ነው ልጆች ምንቴ እንግዲህ ያው ኤስኤስፒን አንድ ያሰፋ ነው ካለንብን ነገር አንድ አንድ ግዜ በቃ እንደዚህ ዲፕ በጣም ጠልቀ መስራት ያለባቸው ቤተሰቦች ይመጣሉ እነዚህን ጭምር ድጋፍ ለመስጠት ነውና በተለይ አሁን አርማጮቻችን ይደውሉ በነበረበት ሰዓት አካባቢ እንደም አንድ ሁለት የሚሆኑ አርማጮች ምንድነው ምንድስ ይሄ ሰው ግን ይሄ ጉዳይ እናንተ ጋር ይዞ ለመምጣት በጣም አልዘገየም ወይ አላረፈደም ወይ የሚሉ ጥያቄዎች መጥቷል እንግዲህ ምናልባት ይሄን ፕሮግራም አታቀውም ነበር ምናልባት አካባቢያችሁ ላይ በተለይ ስራ ቦታ አካባቢ ደግሞ ይሄ የርቀማል ፕሮግራም በጣም እንደሚደመጥም እናቃለንና ይሄን ያህል ለምዘገየ የሚል ጥያቄ መጥቷልል ከዛ ውጪ ደግሞ ከጓደኛው ጋር የነበረውን ግንኙነት አንደኛ ምናልባት የነበራችሁ በዚህ በትዳር ህይወት ውስጥ በነበራችሁ ግንኙነት ውስጥ ጥብቅ አልነበራችሁም ይሁን አለመስማማቶች በነበሩበት ሁኔታ ላይ የቀድሞ ጓደኛን ሄጄ ላግኘው በሚ ባድበት ሁኔታ ለዛ ለፍቃደኛ መሆን ነበርበት ወይ አንድ ከዛ ውጪም ደግሞ በተለይ አለመግባባታችሁ በሰፈጥሮ ቤት ያከራያችሁ ስትዩ አይ ግዴለም ካሁን በኋላማ በቃ ማንም ብር ከፍቼለት ማስገባው እኔ ነበርኩኝ አሁን ማገባው እኔ ነኝ ብለው እሳቸው ሲያስቆሙት አንተ እዚህ አባወራው ያለ የጎረቤት ሰው ምልህ ያንን ነገር በቃ ችግራችሁ እናስቆመዋለን ብለው ሲናገሩ መጀመር አንተ የማስቆሙ ብቃቱ እንዴት ሊኖር አልቻለም አንዳንድ ጊዜ ትዳርህን እንደ ትዳር እየመረሃው አልነበረም የሚሉ አስተያየቶች መጥቷል ሲምላሽ ምንድነው አንተ በጣም የሚገርመው ተከክል ናቸው የሚመጡት አስተያየቶች አው ቦክቱኒ ትኩረቴ ምንም ስራ ላይ ነኝ ምክንያቱም ስራ ካልሰራው መኖር እንደማልችል ራሴ አቀዋለሁ ስራ ላይ ነኝ ትኩረቴ ስራ ላይ ነው እሷ በእንደዚህ ሁኔታ ወይም እንደዚህ ያካሄድ ባይምሩ የማላስተናገደው ነበር አላስተናገድኩትም ግን እሷ እየሄደች የነበረው ጥሩ አካሄድ አልነበረም ምክንያቱም ያኔ ደሙ እንደ አይነ ነገር ውስጥ በገባ እዛ ጋር የሚበላሽብኝ ነገር አለ ስራ ቦታ ላይ ማለት ነው ራሴ ሰራለሁ ራሴ ሆነ ቦታ ሸፍናለሁ ራሴ እንደ አይነ ነገር ነው መሰረው ጧት ገብሽ ማታ ነው ሙጣው እና ለዚህ ነገር ደሙ ትኩረት በሰጥ ነገሮች እንደሚበላሽብኝ እና ስራችን ደሙ የውድድር ስራ ነው በወቅቱ አሁን ከስራዬ ቦታም እንኳን ማለት ነው ስራችን የውድድር ስራ ነው ለሰከንድ ስራ ቦታ ትቶ መሄድ ወይም ለሰከንድ የሆነ ቦታ ማባከን ነገሮች ሁሉ እንደሚበላሹ አቃለሁ ረጅም ጊዜ አሳልፍ ያለሁ እና ከዚህም ለዚህ ትኩረት ያልሰጠሁት ምክንያት ይሄ ነው አብዛኛው ጊዜ ዝጋራ አሁን እንደው መልሽ አንድ ጥያቄ እንትልና የብልጥ ቅድሚያ መስጠት የነበረ ለስለት ነው ነበር ለሰራው ወስለ ትዳሩ ለመሰለ እዛ ጋር ከትዳር ማለት የብልጥ ትኩረት ወደ ትዳሩ ቢሆንና ትዳሩ ላይ ተፈጠረውን ችግር በዛ ሰዓት ላይ አስተካክለው ቢሆን ኖሮ እኛም ጋር በትመጣ ኖሮ ማለት ነው የሥራው በዛን ሰዓት ተበላሽ ሰዓት በሆነም ጊዜ ሊተካከለው ይችላል ምክንያቱም ሥራው በሆነም ጊዜ ሊተካከል ይችላል ትዳሩ ግን በሆነም ጊዜ ሊተካከል አይችልም ነበርና አሁን በቃ ምንልስ በጣም ጫፍ ላይ ደርሶ ምናልባት መልሶ ማስተካከል የሚለው ነገር በጣም እጅግ በጣም የከበደ ደረጃ ላይ እንዲደርስ እንግዲህ ለማድረጉ እንደምትነ ከሆነ ያንተ መጃለበት ለማናገር ይችላል አይደል ጥሩ ተከከለ እና አሁን እንት አንድ አድማጫችን ደውላልን ነበርና እንደውም ስልኳን ቡም ሰጠኛለችና በጣም ትልቅ የሆነ ኬዝ ይዛን የመጣችውና ምንድነው ልክሷ በተቃራኒው ነው ደሞሷ ጋር ይሆነው በተቃራኒው ነውና ማለት የባንዲት ዳር ይሆነ ሰው ነው ምንም ነገር እንደሌለው አድርቆ በሰው ጋር ሽማግሌ ልኮ ልጅቷ እርጉዝ ከሆነች በኋላ በሆነ አጋጣሚ ደረሰችበት ያን ጉዳይ እቺ ልጅ እርጉዝ ናት ያንን ነገር ከደረሰችበት ጊዜ ጀምሮ ግን ከሱ ጋር ያለችን ግንኙነት ቶታሊ ከአምሮ ነው ያወጣውታለች አፍቀራ ወዳው ነበር ሄዳ የነበረው ምክንያቱም አፍቀሬ ወድጄው እንድቀጥል ከሆንኩኝ በኋላ ታማኝ አለም ሆኖ ግን እዚህ ጋር እንድቆም አደረገኝ እና ከሱ ጋር ያለኝ ነገር አቆምኩት ነው ያለችው ከዛ በኋላ ወላ ልጅዋን ራሷን ችላ ነው ያሳደገች ያለችው ኦኬ በማከላቹ ያለው ግንኙነት ሊቆም ይችላል ግን በማከላቹ ግን የተፈጠረ ልጅ አለ ምክንያቱም በምን ማለት ሁኔታ የልጅሽን አባትነት ሊሽራ ይችላል ያንስ እንዴት አድርገሽዋል እሱ ማንንም ምሽርልስ የለም በየትኛውም ጊዜ ነው ለመጥቶ ልጅ ለመጠየቅ ፈቃደኛ አይደለም ከፈለገ ልጅ ማየት ይችላል እኔ ጋርና እሱ ጋር ያደግኝ ነው ግን እዛ ጋር ቆመ ምክንያቱም ታማኝ አልነበረምና ነው ስለዚህ እዛ ጋር ምክንያቱም ማስተካከለ ማቆም ይችላል የነበረበት ሰዓት በጣም አልፈለህበት ነበርና ነው እንግዲህ ምናው ተቀጣይ ሆነ እንግዲህ ያባለማዎች እንግዲህ የሚያደርጉት ነገር እንትላልና ነገር ግን ትንሽ የባለ ታሪካችን ደግሞ አንደኛው ከበዛ በኩል ያለችው የሷን ስሜት ሐሳቧን ነው እዚህ ጋር ይዋሽቷል እዚህ ጋር ቀጥፏል ይሄ ነገር እንደዚህ አይደለም ብላ ማፋጠጥም
أنا أقول لك قدمي أمي ستاو جنزب سابرر بيت لمسرات نبرت لمافرات سرود بيتين عفرزكوت بلو يمي كوچو يمي أنا بو بزو بالات داروش مارو زيكا كوم بلو نديا سبو دلمي فتر بالاتاري كمسلين يالنا ملك سمتان سن ملس بقت تا أليكس يمي نغران نغاري نورالي وشم قلنا نام ليس لنا بره بزو نغروشيني أكال سلازي تدار ماري ملك تتا سمان أليش كنو انجدي أهون تاريكون يسمان نو يمن نغنيو أليكسي غنيال قدم بياستو كالو انجدي أليكس عالم هاي يهنو مي بالو إهنن شم إهنن تدار يا قوال بزو قزي شم قلنا بقل ستستك زي نا كذا بلاي شم قلنا مكرا حال كنيام غار سنيا غنانيو هو انتن ركما ادين ديمطا اندناغزاو نيام بزي شم قلنا شم قلنا شم قلنا لي اندنساتف يادركن انتن نا مندنو اسكي وانا وانا نطبوچن انانسا مندنو يتردا هو نغر شم قلنا وري سنه نبركنو مندنو مسرتاوي چغر اسو يميلو نغر الله اسو يمتلو نغر الله هون اني تناغركوت نغر الله لتدارو مفرس مكنيات نو متلو نغر الله نا انت مندنو يتردا هو نغر امسغنالو اني شم قلنا هون اندالكو كام ستيم كسدستيم كزي فيت البروغرامو كميازغاجو ك مانو كندالك غام ميزانو نبر كيزون اون اسوم سيناغر اجي يميمسل جن يالتدرج اسوام ستناغر يميمسل جن يالتدرج ولتاچون قچ ارغ ستناغر اقاقا يميمسل كيزنو يالاچو لزيم نو 5 نا 6 تي شمغلناون سيد بتام ترا يونه لافاتاچو يدرسو گودي ترا مونو سلاماق نبر يالسلچوت اون جن በጣም ገረመኝ ይሄ ልጅ እዚህ እንዲመጣ ካደረኩት ትልቁ አላማ ያንዱ ሰዎች ተዳራቸውን ሊፈቱበት የደረሱበት ችግር በጣም ጥቃቅን ጆክ አቀብኝ አላቀብልም በሚል ኬዝ ተዳራቸውን የሚበጠብጡ ሲላክ አልላክም ሲላክ አልላክም በሚባል ኬዝ ተዳራቸውን ሊበጠብጡ ያሉ ሰዎች ከዚህ ልጅ ምን ይማራሉ ነው አራት አመት ልብስ አልታጠበለትም እሷም ነግራናለች አንተም ሰምታል ዋም ይከፍለው አራት አመት ሙሉ እሱ ነው ማብራት ሚሞላው ካርድ እሱ ነው ልጆቹን ትምርት ቤት የሚያደርሰው እሱ ነው ስንት አመት አራት አመት ሙሉ ስለዚህ እንደዚህ አይነት የሚገርም እንደዚህ አይነት ብቃት ያለው ባለትዳር እንደገና ኦኬ አርጓል እንበል ቀደም አንተ ያልከውን በሙሉ አርጓል እንበል እሷም የምትለንን በሙሉ አርጓል እንበልና አንመን በቃ አርጎ አረገም አላረገም የሚያቀው እሱና እግዚአብሔር እንደሆኑ ብናቀም አርጓል አሁን ይሄ ልጅ ካረገም ካላረገም ትልቁቁም ነገር ራሱን ለይቅርታ አዘጋጅቷል እንግዲህ እሱ ከዛ ጊዜ በላይ ሽማግሌ ሲሰበስብ ይቅርታ እንድታደርግለት ፈልጎ ነው ማለት ነው አደረገው ማላደረገው ትልቁቁም ነገርና እቺ ባለ ታሪካችን ያልገባት ነገር አሁን የሶስት ልጆቹ አጣፋንታ የትዳሩ አጣፋንታ እሷ እጅ ላይ ነው ደግሜም ደጋግሜ ምን ስነግራት የነበረው የአራት አመት የሰባት አመትና የአስር አመት ልጆች ናቸው ያላችሁ ያላችሁ ሶስቱም ልጆች እጅግ የሚያሳዝኑ እኔ ተው ለማለት እጅክ እስከሚያስቸግረኝ ስለዚህ እኔ እቺ ባለ ታሪካችን በደንብ አውጥታና አውርዳ ራሷን መርመራና አስባ አዘጋጅታ ይሄን ትዳሯ ባሏ እስከፈለገው ድረስ ፍቹን ባታፋጥ ነው አራት አመት ሙሉ ዘግይቷል በተለያየ አጋጣሚ የእግዚአብሔር ግን ቀኑ ስለማልቅበት ዛሬም እድሉን ሰጥቷቸዋል ትዳሩን እንዲቀጥል ስለዚህ እኔ ደግሜ ደጋግሜ የምናገረው ለሌሎቹ ይሄ ልጅ እዚህ ጋር ትምርት ይሆናል ብለን ያመጣ ነው ለሌሎች ለባለ ለሌሎች አድማጮቻችን ትምርት ይሆናል ያስተምራል ሰዎች ትዳራቸውን በተራ ነገር ሊያፈርሱ እየደረሱ ነው ምን ማለት ነው ትዳርን የሚያል ትልቅ ተቋም ማፍረስ እንደዚህ አራት አመት ሙሉ አስበዋል ከሴክስ ተለይተ ከማህበራዊ ነገር ተገለ እንደገና ከአገር ቤት ቤተሰቦቿን አመጡ ይቅርታ ሲጠይቅ እንቢ መባሉ ያካባቢ ሰዎች እንደገና ተነሳስተው ይቅርታ ለማስጠየቅ ሲፈልጉ እንቢ ማለቷ እኛም የርቅ ማድንም ጨምር እኔ ራሴ በግሌ በሷ የእምነት ሰዎች ሳይቀሩ በሱ የእምነት ሰዎች ሳይቀሩ ፓስተርና በእምነቱ ሰዎች ገብቷቸዋል የምላቸውን ሰዎች ሳይቀሩ ይዞ በመሄድ ስናስጠይቃት እንቢ ያለች ነው አሁን ምን እየተደረገ ነው ይሄ ልጅ ምን ላድርግ ይያለ ጧትና ማታኔን አስጨነቀኝ ዛሬ ካንተ ጋር ከጧቱ 3 ሰዓት አካባቢ ጀምረን እስከ 7 ሰዓት አካባቢ ብዙ ስንጥር ቆይተናል አልተሳካልንም ስለዚህ እኔ ትልቁ ምፈልገው እዚህ የመጣው ባለ ታሪካችን ሰለሞንን የሚሰማው ህዝብ ራሱን መርምሮ ለካ ሚስቴ
እቺ ጥፋቱ እንደ ጥፋት ልትቆጠርባት አይገባም ለካባሌ እይ ጥፋቱ እንደ ጥፋት ሊቆጠርባት አይገባም ይቅርታ አድርጌለት ማንንም አስተራቂ ሳያስፈልጋቸው ራሳቸው እየታረቁ እንደ ቀደሙ እናትና አባቶቻችን ወይም እንደ ገባቸው ባለትዳሮች እንዲኖሩ ስለፈለኩ ነው ምንድነው እስኪ አሌክስ እንደው አሁን እሷ የምትለው ነገር ምንድነው የመጨረሻ ውሳኔዋ ምንድነው በተደጋጋሚ ለኔ ነገረችኝ ያለ ዛሬ ለእናንተ በተደጋጋሚ ምትነግራችሁ የቅርብም ስለሆናችሁ አንድ አካባቢም ስለሆናችሁ ነው ምንድነው ውሳኔው እሷ የወሰነች ውሳኔ ፈትቻለሁ ነው አንድ ቤት እየኖሩ ነው አንድ ቤት እየኖሩ ፈትቻለሁ ነው እንዴት ነው አንድ ቤት እየኖሩ መፋታት የሚቻለው ነውኛ ስለዚህ እባክሽን ወደ ቀደመው ነገር ተመለሽና እንዳየው ታሪኩን ከመጀመሪያ ጀምሮ ብልሽትሽቱ የወጣ ታሪክ ነው አሁን ግን ዛሬም ቀን ነው ዛሬም ጊዜ ስላለ እንደምንም ብለው ወደ ቀደመው ነገር መልሰውት ስለነዚህ ልጆች ብለው መላመተው ግራ ተጋብተው ሰውኮ ሲቸገረው ማደርገው ነገር የለም ይሄ ግን አሁን ይሄ ወንድማችን ወደደችም ጠላችም ዛሬም በ11ኛው ሰዓት ይቅርታ ለማድረግም ይቅርታ ለመጠየቅም ዝግጁ ነው ጥሩ እስኪ የመጨረሻ መልእክትን እንስማ ሰለሞን እኔ የመጨረሻው መልእክት የምለው ነገር እንግዲህ የኢትዮጵያ ህዝብ ራሱ እንደተረዳው ይተርጉመው እንደተረዳው ለዚህ ምላሽ ይስጠኝ እኔ ምላሽ ስላጣውለት ነው መፋታቱ ከብዶኝ አይደለም የልጆቼ ጉዳይ አስጨንቆኝ ነው እስከዛሬ 4 አመት ሙሉ ዘገየ ብሏል ወንድሜ የዘገየውበት ምክንያት ምንም አይደለም ምንም ንብረትም አሳስቶኝ አይደለም ምንም የትኛውም ነገር አንድ ወንድም አለ ከስጋይ ተቆርጦ እኮ አይወሰድም ይላል ለነገሮች መብት ለመስጠት ከስጋ ተቆርጦ አይወሰድም ስለዚህ እኔ አሁን ምላሽ ከኢትዮጵያ ህዝብ ምፈልገው እስቲ ይፍረደኝ ነው በቃ ምክንያቱም ትምርት ቤት አትወስድም አዎ ከቤት አትወጣም አዎ እነት ነው እሷም ራሱ ከገልጻላለች እና በጥቅሉ ውጣልኝ ነው በምን መልኩ ነው እኔ የምወጣው ልጆች ለማን ነው የምሰጠው ማስተዳደር ብትችል ችግር የለብኝም ማን የትም ራሴን ማስተጋት ይችላልው ሮጣዩን ነገር ማጉረስ ብትችል ችግር የለብኝም ሽንኩርቱ ምገዛው ነኝ ድንቹ ምገዛው ነኝ እንደ ሴት ማለት ነው የቤት የሚያስፈልጉ አስቤዛ ሁሉ ሄጄ ምገዛው ነኝ እሷውታት ገዛም ያ 10 ሳንቲም እንኳን እንካ አንዴ ግራ ገብቶኝ ልጆች አጎቷ ቤት ከኔም ጭምር ሄደናል ሳይጠቀስም አላልፈው ነገር ከኔም ጭምር ሄደን ትንሿ ልጅ ይዛ ነበር ቁጭ ያለችው በጣም የሚያሳዝን ነገር ነው የሆነው ከዛ በጣም አሰብኩ ለልጅቷ ለትንሿ ልጅ አንድ 3 ቀን ከሆነኝ በኋላ እስቲ እቺ ልጅ ወጣየው ነገር አገዛም ይሁን ነገር አጣብስላ አሰጣትም ብያማከርኩላ አጎቷ በቃ እስቲ ሄደክ ያለው ነገር እይ ይለኛል ሂድና እይ ከዛ ካየው በኋላ ሂዳለኝ ሄድኩ ሲሄድ የሚገርመው የዛን ቀን ትንሽ ጠብ ብላለች ዘናብ ጎረቤት ጉርጓድ ውሃ ለየው ነገር ውሃ ለማምጣት ትችላለች ስለማትወጣ ጠብ ካለ ቆሻሻዋ ቆርቆሮ ያጠበውዋ እሷ አፍልታ ልታጠጣ ስትል ነው ደረስኩት እስኪ እንደው የመጨረሻ መልእክትህን ንገረን ምን እናድርግልህ ምን እንዲሆን ነው ተዳረ ወዴት እንዲሄድ ነው የምትፈልገው አንተ አንድ ደቂቃ አሁን በዚህ አካሄድ ምንም ወደዚህ ወደዛ የሚባል ነገር የለም ምክንያቱም ከ11 ጊዜ በኋላ በላይ እንደ ሴት ሽማግሌ ሰብስብ ያለው ሊሆን ሊሳካ ሊፈታል ቻለም አሁን በቃ ህግ የሚለው ነገር ይበል በቃ እኔ ምክንያቱም እሷ አንድ ሰው አልፈልግም ካል አልፈልግም ነው ለመጣው ሁሉ አልፈልግም ፈትቻለሁ ለትንሹም ለትልቁም ፈትቻለሁ ነው ለወላጆቿ ፈትቻለሁ አልፈልግም ብላለች እንግዲህ አንድ ሰው ካልፈለገ ተገዶ የሚኖረው ነገር የለም ስለዚህ ወደ እርቅ ብትመጣ እርቁን ትፈልጋለህ በጋራ አብራችሁ ልጆቻችሁን ለማሳደግ ዝግጁ ነህ ልጆቼ ከጄ ምንም ፈቀቅ ባይሉብኝ በጣም ደስተኛ ነኝ ጥሩ እንግዲህ አድማጮቻችን ይሄንን ታሪክ እንግዲህ ከአብዲም ጋር ከሌሎችም የእርቅ ማዕድ ስነልቦና ባለሙያዎች ጋር ሆነን አብረን ምን ሰራው ነው የሚሆነው ፍጻሜውን መጨረሻውን ውጤቱን ለእናንተ ለአድማጮቻችን እናሳውቃችኋለን የትም ያልሰማችኋቸውን መረጃዎች ወለላ በ120 ደቂቃው ይዛላችሁ ተጠብቃችኋለች እኛ ግን ማክሰኞ ለክ 7 ሰዓት ላይ በልዩ የስነልቦና ዝግጅታችን እስክንገናኝ አሁን ስቱዲዮን ለቀን እንወጣለን ዘውትር ሰኞ ከ2 ሰዓት ከ30 እስከ 6 ሰዓት ከ30 ያለ ቀጠሮ እናሰናግዳችኋለን የትኛውን ማይነት ጉዳይ ይዛችሁ ቦሌ ደንበል ህንጻ 5ኛ ፎቅ ቢሮ ቁጥር 505 ከመጣችሁ እናንተን ዘውትር ሰኞ ከ2 ሰዓት ከ30 እስከ 6 ሰዓት ከ30 እናሰናግዳችኋለን አብዱላኪም ኑሬ እናንተን መልእክት ሲቀበል ነበር አሌክስን እና ሰለሞንን ባለታሪካችንን ሰለሞንን እጅግ በጣም አመሰግናለሁ ፕሮግራሙን እየመራ ወደ እናንተ ያደረስኩት ምንተስኖት ይልማ ነኝ መልካም ጊዜ ይሁንላችሁ መጪው ትውልድ የተሻለ ነገር ይገባው ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር